መጋቤ ሃይማኖት። አሁን ዝግጅት የሚቀርብልን ቤተ ጉባኤ እና ቅኔ ትምህርት በሚለው ይህንን የሚያቀርቡልን የነታ ዮሐንስ ዘርሰናይ ናቸው። የነታ ዮሐንስ ዘርሰናይ የመንበረ ጸባኦት ቅድስት ሥላሴ ካቴድራል የቅኔ መምህር ናቸው። በዚህ በግዕዝ እንቅስቃሴ ላይ ሰፊ ተሳትፎና ሰፊ አገልግሎት ያላቸው ናቸው። ስለዚህ በዚህ የሚነሱ አርእስቶችና ነጥቦች በእሳቸው በኩል እንደተያዘ ሆኖ ቅኔ እና ትምህርት ቤቱ፣ ቅኔ በማህሌት አገልግሎቱ ያለው ድርሻ ምን ይመስላል? በጸሎተ ቅዳሴ አይድጎተ ጸሎት ማለትም ዕጣነ ሞገር ላይ የሚሉ እና ተጨማሪ ሀሳቦች ስላሉ እነዚህን አጠቃልለው እንዲተነትኗቸው። በተለይ ብዙዎቻችን የምናውቀው ቅኔ ቤት የአብነት ትምህርት ቤት ወይ የቆሎ ትምህርት ቤት ብሎ በተለምዶ በምዕመናን ቋንቋ የሚነገረው የአብነት ትምህርት ቤት ጉባኤ ቤት ምን እንደሚመስል ከጥንቱ እስከ ተፍጻሜቱ ድረስ ስለሚናገሩ እና ስለሚያስተምሩ ገለጻም ስለሚሰጡን አሁን ፕሮግራሙ ወደ እሳቸው ወስደዋለሁ። ኢትፌሳ ልሳኔ በጽድቀ ዚአከ እግዚኦ ትከስት ከናፍሬ አፉ አደ አስባቲከ መዝሙር 50 እኔ የተሰጠኝ መራግብር ቤተ ጉባኤና የቅኔ ትምህርት የሚለው ነው የተሰጠኝ በመጀመሪያ። ሁለተኛም ቅኔና ትምህርቱ በማህሌት አገልግሎት ያለው ድርሻ በጸሎተ ቅዳሴና አይርጎተ ጸሎት ዕጣነ ሞገር የሚለው ነው የተሰጠኝ። ሁሉን የተሰጠኝ በመጀመሪያ ቤተ ጉባኤ። ቤተ ጉባኤ ማለት ስብስብ ነው። አስተጋባ አካለ ግስ የወጣ ጉባኤ ነው። እዚህ ነው የስብስብ ቤት ማለት ነው። አንድ መምህር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መምህር ከትልቅ ደብር ወይም ደግሞ ሕዝብ በበዛበት ገጠር ቤተ ክርስቲያን ያለው ሂዶ ከነሱ ካሉ ቄሶች ወይም ደግሞ አለቃው ተስማምቶ ወንበር ዘርግቶ ይጀምራል። ያም ወንበር የሚዘረጋበት ወይም በቤተክርስቲያን አጠገብ ይሆናል፣ ወይም ደግሞ መቃብር ይሆናል። ሜዳ ከሰጡት ደግሞ ተማሪዎቹ ከየአቅጣጫው ይመጣሉ። በአራት ማዕዘን ተሰብስበው ይመጣሉ ተማሪዎች። ወንበር ይዘረጋል፣ ያስተምራል። ከዚያ ቤተ ጉባኤ ይባላል። ቤተ ጉባኤ የምን ቤተ ጉባኤ? የቅኔ ትምህርት ቤተ ጉባኤ። የቅኔ ትምህርት ቤተ ጉባኤ ይባላል። ቅኔ ማለት ሰምና ወርቅ ነው። ሰምና ወርቅ ብዙ ዝርዝር አለው። ጎደና በመጀመሪያ ሰምና ወርቅ ነው። ጎንጅ፣ ዋድላ፣ ዋሻራ ብንል ሁሉም የመጀመሪያው ትምህርት ሰምና ወርቅ ነው። ከሀ እስከ ፈ ያሉ ግስ በግዕዝ ዜማ ልክ የዜማ መደብ ይባላል። ዜማ ልክ ይዞ ሰምና ወርቅን ይዞ ተማሪ ቅኔ ለመማር በአራት ማዕዘን ሰብስቦ ይመጣል። መምህሩም ያስተምራል። ቅኔ ማለት እንደ ድጓ ወይም ደግሞ እንደ ቅዱስ ወንጌል አራት ወንጌል ተጽፎ በመጽሐፍ የሚገኝ አይደለም። ቅኔ አስተማሪው በጭንቅላቱ አፍልቆ ነው የሚያመጣው። ተማሪው ከጭንቅላቱ አፍልቆ ነው የሚማረው። ይሄ የተለየ ያደርገዋል። ቅኔ ከሁሉ የተለየ የሚያደርገው ቅኔ የሚባለው ማለት ቅኔ የሚባል መጽሐፍ የለም። ጭራሽ ቅኔ የሚባል መጽሐፍ የለም። ይሄ ነቢዩ ዳዊት እግዚኦ ስብሐተ ሐዲሰ ሴብሐከ ያለውን ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ ያለውን በየቀኑ በየዕለቱ አዳዲስ ምስጋና ወይም ደግሞ አዳዲስ ምስጢር እያመጣ ነው የሚያስተምር አስተማሪው። ተማሪውም የመምህሩ ቃል እየተቀበለ ነው የሚማረው። ለምሳሌ ከሀ እስከ ፈ ብለን በግዕዝ ቋንቋ ግስ ነው ይሄ። ይህንን ያጠናል። ከዚያ መምህሩ ቤተ ጉባኤ በ12 ሰዓት ቅኔ ማነው ግስ ያወርዳል፣ ቅኔ ይዘርፋል። ተማሪዎቹም ግሱም ያጠናሉ፣ መምህሩ የዘረፉትም ቅኔ ይይዛሉ። ለምሳሌ ሰምና ወርቅ ያልኩት ሰምና ወርቅ በዛሬ እንጀምር። ዛሬ አራት ቀን ነው ያለ ነው። ዮሐንስ ወልደ ነጎድጓድ ነው። በዛሬ ዮሐንስ ወርቅ ነው። ሰም ከሌላ ይመጣል፣ በዚህ ዓለም ያለው ነገር ይሆናል። ሰም በነቢያት ወርቅ በሐዋርያት ይባላል። ወርቅ ንጥር ነው። ሰም ረጋፊ ነው። ከዚህ በሰምና ወርቁ
ሰምና ወር ከልደታ ጀምሮ እስከ 30 ያሉ በዓላት ነው ወርቅ የሚባለው። ለምሳሌ በዓለ ስላሴ እንበል፣ በዓለ እግዚ፣ በዓለ እግዝእትነ ቅድስት ድንግል ማርያም፣ በዓለ መስቀል ክቡር፣ በዓለ ነቢያት ወሐዋርያት፣ በዓለ ጻድቃን ወሰማይት፣ በዓለ ትጉሃን መላእክት። ይህንን ወርቅ ይባላል፣ የሰላሳ ቀን ማለት ነው። ይህም ብቻ አይደለም፣ አዝማናት፣ አጽዋማት፣ አበይተ በዓላት የሚባሉን ወርቅም አሉ። ለምሳሌ አዝማናት በዘመነ ክረምት፣ በዘመነ ሐጋይ፣ በዘመነ ፍሬ፣ በዘመነ ጽጌ ብለን እናስቀምጣለን። በዘመነ አጽዋማት ያልኩ ደግሞ አብይ ጾም፣ ጾመ አርባ፣ ጾመ ፍልሰታ፣ ጾመ ፍልሰታ፣ ጾመ ነነዌ፣ ጾመ ነቢያት። ይህም ወርቅ ሆነ ይቀርባል። እንደዚህ ነው። ይህ ነው ወርቁ ማለት። በዚህ ነው ቅኔ የሚመሰጠረው የሚነገረው፣ አስተማሪውም የሚያስተምረው በዚህ ነው። ያው ዋና ከሀስ ከፍ ያለው ግስ በግዕዝ ቋንቋ እሱ ብያለሁ። በዚህ ይህንን ወርቅ ይዞ ስምን በነቢያት ብያለሁ፣ ወርቅም በሐዋርያት። ይህን እያስተካከለ ሰምና ወርቅ እያስተካከለ ሰምና ወርቅ ይባላል ቅኔው። ቅኔ የሚያስተምረው በዚህ ነው። ቅኔ የሚማር ሰው የሚያስፈልገው አንድ ነገር አለ። ዝም ብሎ ዘለ ወደ ቅኔ አይገባም። በመጀመሪያ የግዕዝ ቋንቋ በግዕዝ ቋንቋ በተጻፈ መጽሐፍቱ ንባብ፣ ውርደ ንባብ፣ ንባብ ዳዊትም ሶስት ጊዜ አራት ጊዜ ዘለቀ፣ ጾመ ድጓ ሁለት ጊዜ ዘለቀ ምዕራፍ ዘወትርም የተማረ ይህንን ለቅኔ መማር ያስችለዋል። ዲያቆን ከሆነ ቅዳሴና ሰዓታት ጠናቆ ዳዊትም ተምሮ ንባቡን አውቆ ወደ ቅኔ መግባት ይችላል። ይህ ነው በመጀመሪያ የሚያመላው። ሌላው ደግሞ ድጓም ተምሮ አቋቋሙን ተምሮ ዝማሬ ማሲንትን ይዞም ይገባል ወደ ቅኔ፣ እንደፈለገው ነው። ግን ቅኔ በመጀመሪያ እንዳልኩት በመጀመሪያ ከመምህሩ ይቀርባል። ጓየ ቀና ይነግራል። ጓየ ቀና ከነገረ በኋላ መምህሩ ያርማል። ደህና ከሆነ ደህና ነው ያመጣኸው ወይም ግማሽ ይሰጠዋል። ከዚያ በኋላ በማግስቱም እንደዚህ ይመጣል ይነግራል። አይ እንደሱም ያርምለታል። በሶስተኛ ቀም ይነግራል። ጓየ ቀና እቺ ጓየ ቀና የመጀመሪያ ቅኔ ጓየ ቀና ሁለት ቤት ናት። ከዚያ ቀጥሎ ዘአምላቸው ይሰጠዋል። ዘአምላቸው እንደዚህ ሶስት ቤት ነው። ይነግራል ያርምለታል መምህሩ። ከዚያ ቀጥሎ ደህና ነው ብሎ ሚወዝ ይሰጠዋል። ከሚወዝም ዋዜማ ይሰጠዋል። ከዋዜማ ስላሴ ይሰጠዋል። ስላሴ ቀጥሎ ዘይዜ ይሰጠዋል። ከዘይዜ መወድስ ይሰጠዋል። መወድስ የመጨረሻ ነው። መወድስ ደህና እያሰመረ ሲመጣ እንግዲህ ክብሪኢት ይሰጠዋል። ክብሪኢት ማለት የመጨረሻ ዕጣነ ሞገር ማለት ነው። ክብሪኢት የሚነግር ሰው ያን ጉባኤ ቀና የሚወዙ በፈለገ ቀን በፈለገ ሰዓት ይነግራል ይማራል። ሞት ነገራ ማለት የቅኔ ነገራ ማለት መማር ነው። የቅኔ ዘረፋ ማለት መምህሩ የሚያስተምርበት ነው። ለምሳሌ ቅኔ ዘረፋ ላብራራው፣ እንደየ አካባቢ ነው። በስድስት ሰዓትም ሊዘርፍ ይችላል። ከቀኑ ስድስት ሰዓት ግስ ይወርዳል፣ ቅኔ ይዘረፋል፣ ተማሪዎች ይይዛሉ ማለት ነው። በአስራ ሁለት ሰዓትም ይደረጋል። በአስራ ሁለት ሰዓት የምሽቱ ማለት እንደ ገጠሩ፣ በአስራ ሁለት ሰዓት ግስ ይወርዳል፣ መምህሩ ይዘርፋል፣ ተማሪዎቹ ግስም ያጠናሉ፣ የመምህራቸው ቅኔም ይይዛሉ። እንደዚህ ነው። ከዚያ ከመወድስ ከተሰጠው በኋላ ክብሪኢትም ከተሰጠው በኋላ የክብሪኢት ነገራ ቀደም ብሎ በጠዋት ነው። እል ሳይቀመስ ነው የሚነገረው። ክብሪኢት ለአኩረቱ ምሳሌ ቅኔ ማለት ምስጋናም ጸሎትም ነው። ቅኔ ማለት ምስጋና ጸሎት ነው። ከዚያ ክብሪኢት ከነገረ በጠዋት እህል ሳይቀምስ ይነግራል። አንድ ሁለት ሳምንት ከነገረ በኋላ ተቀኝ ይባላል፣ ይቀኘዋል። በቤተ ክርስቲያን ወስዶ ክብሪኢት ወይም በግዕዙ ወይም በእዙሉ ይቀኛል። ከዚያ በኋላ ከሳምንት በኋላ አይ እኔ በቃኝ እኔ ወደ ሌላ ትምህርት ሄዳለሁና ይፍቀድልኝ መምህር የኔታ ብሎ አይ ሂድ በል ልጄ ይለዋል። ይሄዳል። እማራለሁ እንደ መምህርዬ ለሞያ ለመምህርነት እማራለሁ የሚል ከሆነ ግን ይነግራል ቅኔ። እንደገና ከጓኤ ቃና እስከ ስላሴ አንድ ቀን፣ ጓኤ ቃና ዘአምላችዬ ሚበዙ ዋዜማ ስላሴ አንድ ቀን፣ ጓኤ ቃና ዘአምላችዬ ሚበዙ ዘይዜ መወድስ አንድ ቀን እያፈራረቀ ይነግራል። ብዙ ቀን ይቆያል። ከዚያ በኋላ መምህሩ ልጄ እየለየ ነውና ሙሉ ቤት ነገር ይሉታል። ሙሉ ቤቱ ይነግራል። እንደገና ሙሉ ቤት ማለት ጓየ ቃና ዘአምላችዬ ሚበዝሁ ዋዜማ ስላሴ ዘይዜ መወድስ ነው። እስከዚህ ነው። ሙሉ ቤት ሲነግር ይቆያልና ከዚያ በኋላ በቆየ በኋላ አይ አስነግር አስነጋሪ የሚባል አስነግር በል እስከ ዘአምላችዬ አንተም አግዘኝ
አድራሽ ማለት ነው በዘመኑ አማርኛ አስነግር ይልታ እስከዛ አምላክ ከዚያ ያስነግራል ያስቀጽላል ቀጥሎ ደግሞ እስከ ሚዮዝ ይልታል ቀጥሎም እስከ ስላሴ ይልታል ከዚያ በኋላ ከአጋባቢ ይምባል የቅኔ መንገድ ሁሉ የቅኔ መንገድ በነገራችን ላይ የመጀመሪያ ሰምና ወርቅ ነው ያብራራሁት እንጂ ጎደና ብዙ መንገድ አለው የቅኔ መንገድ በመጀመሪያ ለመጀመሪያዎቹ አይነገርም ይከብዳቸዋል ይባላል የቀነሱ ነው የሚነገረው የቅኔ የተማርነው እንደዚህ ነው ዝም ብሎ ጎደናው በመጀመሪያ ስትነግረው ይከብደዋል አይዞም ልቡ ይበተናል ይዘነጋል እና ይሄ ወደ ነገራ ማስነገር የተባለው ሰውዬ በደንብ ሁሉ መንገድ ሁሉ ይነገርለታል የመንገድ ሁሉ የመምህሩ ይገልጽለታል ማለት ይነግረዋል ያስተምረዋል አጋባቢም ባል ያስቀጽለዋል ከዚያ እስከ መወደስ አስነገር ይለዋል ከዚያ በኋላ እስከ ክብሬት ሁሉ አስነገር ፈቅጀልሃለሁ ይለዋልና ይመረቃል ምረቃ የሚባል አለ በገጠር ነው በገጠር ከዚያ ካካው ያሉ ሰዎች ጨሶቹም ተሰብስበው አበይተ ሀገር ማለት ነው ሽማግሌዎቹ ይመጣሉ ጠላ ይጠመቃል መምህሩ በጴጥሮስና በጳውሎስ ቃል ሰጥቻለሁ በኦርቶዶክስ ባይደርታን ከጴጥሮስና ከጳውሎስ ሃይማኖት እንዳትነቃነቅ ብሎ መርቆ ይሰጣዋል ማይተም ካለ ማይተም ይሰጣዋል እንደ መምህሩ ሄደ ያስተምራል እስከዚህ ነው ሰባኪ ወንጌ ቅኔና ትምህርቱ የሚለው ደግሞ ቅኔና ትምህርት የሚለው ቅኔ ማለት 22 ነው በ22 ፍጥረት ነው ትምህርቱ ደግሞ ከቅዱስ ያሬድ ዜማ የተያዘ ነው ቅኔና ትምህርት ቅኔና ግጥም ይለያያል ግጥም ማለት ከሁለት እስከ 50 ይሄዳል ቅኔ ግን ከሁለት እስከ 11 ነው በዚህ ላይ ዘረዝረዋለሁ 22ቱም ብየዋለሁ ጉባኤ ቃና በመጀመሪያ ሁለት ቤት ናት ጉባኤ ቃና 3 ነው ዘአምላኪ 3 ቤት ናት አንዲት ብቻ ናት ዘአምላኪና 3 ጉባኤ ቃና ስንት ይሆናል 4 ሚወዙ አንዲት ናት 3 ቤት ናት 5 ዋዜማ 5 ቤት ነው 3 ነው ዋዜማ ምክንያቱ ረጅም ዋዜማ መስኮት ዋዜማ አጭር ዋዜማ ይባላል 3 ነው 3 እና 5 8 ይሆናል ስላሴ 2 ነው ተወረው ስላሴ ይባላል ዋናው ትልቁ ስላሴ በድንግል ማርያም እንለው ይሄ 8 እና 2 10 ይሆናል ዘይዜ 3 ነው ትልቁ ዘይዜ አይቴያለው ማለት ነው ሳይልከ ዘይዜ ተተተ ያረ ዘይተተ እምትል ደግሞ 3ኛ ዘይዜ አለ 13 ይሆናል መወድሱ 3 ነው አጭር መወድስ ረጅም መወድስ ኩልክም መወድስ ይሄ 16 ይሆናል 3 ክብሪት አለ 3 እጣነ ሞገር አለ ምክንያቱ አራራይ ክብሪት እን 3 ክብሪትና 3 እጣነ ሞገር 6 6 እና 16 22 ይሆናል ቅኔ ይሄው ነው 22 ነው የቅኔ ትምርቱ ከግጥም የተለየ ነው ግጥም ዝም ብሎ ያንድ ሰው ሙገሳ ያንድ ሰው የጅግንነቱ ይናገራል ቅኔ ግን ጸሎትን ምስጋናም ነው ቅኔ ደግሞ የሚነገረው በብሉያት መጻሕፍትና በሐዲሳት መጻሕፍት እንዲሁም በሊቃውንት መጻሕፍት መነጽር አጉልቶ አስፍቶ ምስጢረ ሥላሴን ያሳያል ነገረ መለኮትና ነገረ ትስብእትን ያሳያል ዶግማውና ቀኖና ቤተክርስቲያን ትውፊታውን ይዞ ይሄዳል ቅኔ ማለት ይሄ ነው ምክንያቱ ቅኔ ምስጋናም ጸሎትም ብያለሁ መስዋዕትም ነው መስዋዕት ለእግዚአብሔር መንፈስ የዋ መስዋዕቱ ነው የሚቀርባል እና ግጥም ግን የቅኔ ቤት ይባላል ቤት ማለት ስንቀኝ ቤት ስጠኝ ይባላልን ሀለመ ሰ ማለት ነው የግጥም ግን ስንኝ ሙሾ ምናምን ይባላል ግጥም እስከ 50 ስድ ነው ስድ ነው አምነ በቃ ግጥም የዜማ ልክም የለውም ምስጢሩ ደግሞ የጸሎትና የምስጋና የነገረ መለኮት የምስጢረ ሥላሴ የለው ዝም ብሎ ነው አንድ ሰው ሙገሳ ብያቸዋለሁ ለምሳሌ አንድ ሴት ነበረች አንድ ልናገር አንድ ሴት መልካም መልካም ሴት ነበረች እቺ መልካም መልካም ሴትዮ ነበረችና አንድ ችግር ነበረባት ምንድነው ታገባለች ትፈታለች ያገባታል ይፈታታል ምን እንደሆነ ችግሩ አልታወቀም
ከላታት አንድ ቀን ከቤታ ስትወጣ ሰዎቹ በማደ ሆነ ያይዋታል። ቺያታ አንቺ ቺች ኩንጂ ሰች የማንናት አለ። የማንነስ የትናት የማን መስጥ አረ ቺማቺ ታጋበለች ፈታለች በለኩ የላትም አሉ። ወዲ ጀሮዋ መጣ ይሄ ነገር። ከዚያ ምን አለች? የማንነሽ ይልኛል የማን ልበላቸው ብቻ ቢሆንስ ምን አስቀጨ ምን አስጨነቃቸው ብላ ደረሰች ግጥም ይወላችሁ። የማንነሽ ይሉኛል የማን ልበላቸው ብቻ ቢሆንስ ምን አስጨነቃቸው ግጥም ይሄ ነው። ይሄ ዶግማም የለውም ምስጢረ ስላሴ የሚለው ነገር መልኮትም የለውም ምስጋናም የለውም ጸሎትም አይደለም። ቅኔ ግን እንደተነተንኩት ቀደም እንዳልኩት ነገር መልኮትም ምስጢረ ስላሴም ይዞ ዶግማው ቀኖና ቤተክርስቲያን ትውፊታው ጸሎቱን ምስጋናው መስዋዕቱን ይዞ ነው የሚቀርበው። የያዘ ነው የቅኔ ትምህርት። እንግዲህ በማህሌት አገልግሎት ያለው ድርሻ ወደሚለው ልሂድ። ቅኔ በአምስት ልክፈለው። ማህሌት ማለት የቅዱስ ያሬድ ነው ቁመት። በማህሌት አገልግሎት አምስት ልክፈለውና አምስት የዋዜማ ማህሌት፣ የክሰት አርያም ማህሌት፣ የአብይ ሰዓተ ነግ ማህሌት፣ የመወደስ መራፍ ማህሌት፣ የእጣነ መውገር ማህሌት፣ የስጋ ወደሙ የጸሎተ ቅዳሴ ማለት ነው። ይህ ይልተነት ነው። በመጀመሪያ በዋዜማ ቅዱስ እግዚአብሔር ይባላል። ቅዱስ ከተባለ ደግሞ እዚያ ዋዜማው የቅዱስ ያሬድ ይቀርባል፣ ይጸነጸላል፣ ይመረገዳል። ከዚያ ለእግዚአብሔር ምድር በመልአ ብሎ ዋዜማ ይቀኛል። ቀጥሎም እግዚአብሔር ነግሰ ይላል። እግዚአብሔር ነግሰ ብሎ ይህን ደግሞውን እያያዘ ነው ዋዜማ ይቀኛል። እግዚኦ ጸራዊ ካቤከ ስማኒ ዋዝ በቃለ ስለት የጸራዊ ካቤከ ተወከፈኒ ጸሎት ከመጣን መቅድሜከ ጸሎት መሆን በዚህ ነው የምናረጋግጠው። ዋዜማ ይቀኛል። ሶስት ዋዜማ። ከዚያ ይትባረ እግዚአብሔር አምላክ አዊነ ይላል። ግዝ ከሆነ ዘይእዜ የቅዱስ ያሬድ ድጓ ግዝ ከሰራው ግዝ ከሆነ ይትባረኩ ዘይእዜ፣ እዝል ከሆነ ስላሴ ይቀኛል። ይትባረ እግዚአብሔር አምላክ አዊነ ብሎ ነው የሚቀኘው። ይሄ የዋዜማ ስራ ጨረሽ ነው። የአርያም ቁመት ክስተ አርያም ማለት ነው። በመጀመሪያ እግዚኦ ሚበዝሁ እለ ይሳቅዩኒ ተሳልን እግዚኦ በከመ ሳይልከ ይላልና እግዚኦ ሚበዝሁ እለ ይሳቅዩኒ ካለ በኋላ ሚበዝሁ ይቀኛል። ከዚያ ቀጥሎ ንስየ ብሁል እግዚአብሔር ስቧስ ጽባ በብሉያት የተያዘ የልኩት ነው። ስላሴ ይቀኛል። አጽመ ሰማይ ወእንግርከ የሚለው ስላሴ ይቀኛል። እስመ እሳት ነድን ድማቲ የሚለው ስላሴ ይቀኛል። ጸና ልቤ በእግዚአብሔር የሚለው ስላሴ አንሰ የቦነ ሆንዋ ይሌ የስላሴ እግዚኦ አህዜ ኩሉ አኑ ስላሴ ጸረይኩም እንዳይ እግዚአብሔር አምላኪ የስላሴ ይትባረ እግዚአብሔር አምላክ አዊነ ስላሴ ይትባረ እግዚአብሔር አምላክ አዊነ ስቡሁን ይወት ወልዑል ይወት ለዓለም በዚቺ አራራይ ትገባለች ዋዜማ። ይባርክሁ ኩሉ ግብረ እግዚእ ለእግዚአብሔር ካለ በኋላ ሐዋርያት ይህ ከበ የሚባል ቅኔ ይቀኛል። እዚህ ላይ ጸሎተ ንዋቀም ዜ ሰማያ ክድምፅ ከፈራይኩ ስላሴ በሌሊት ገይስ መንፈሴ አቤከ እግዚአብሔር አምላኪ የስላሴ ተአብዮ ነፍሴ ለእግዚአብሔር ስላሴ ይትባረ እግዚአብሔር አምላክ እስራኤል ስላሴ። ከዚያ ይዜት ሶሮ ለገብረከ የሚለው እዚያ እጽውቼ እጽውቱ እስመ ለእጽው ትርጓሜ አልወቱ የምትል ቅኔ ያለች ይህን ታጽሙናት እዚህ ላይ እንጽያ ማለት ነው። እዚህ ላይ ይቀኛል። ከዚያ ቀኑ አለቀ። ወደ ቅዳሴ ነው እንግዲህ። ወደ አብይ ስብሐተ ነግ ልግባ። የአብይ ስብሐተ ነግ ማህሌት ማለት ነው። በአብይ ስብሐተ ነግ ማህሌት በእዝል ይጀምራል። እንግዲህ መጀመሪያ አምላኪ አምላኪ እገይስ ኀቤከ ረውና አርብ ከሆነ ጉባኤ ቃና ነው። ረውና አርብ ከሆነ ጉባኤ ቃና፣ ሰኞ ማክሰኞ ሐሙስ ከሆነ ዘአምላኪየ። እንግዲህ በጸሎት በዚያ አምላኪ አምላኪ እገይስ ኀቤከ ብሎ ወይም ጉባኤ ቃና ወይም ዘአምላኪን ነው። ቀኑን ልይቻቸዋለሁ። ከዚያ ቀጥሎ ይእስ አሙነ እግዚአብሔር ወዘምሮ ለስም ክልል እያለ ምስጋናው ጉባኤ ቃና፣ ቃል ያጽም እግዚአብሔር ወልቡ ጽርሐ እያለ ምስጋናው ጸሎትም ጉባኤ ቃና፣ ለከይደል እግዚአብሔር ስብሐት በጽዮን ምስጋናውና ጸሎቱ እንደዚሁ ጉባኤ ቃና ወይም ዘአምላኪ በቀኑ ነው። ከዚያ ቀጥሎ ይትባረ እግዚአብሔር እንደ ቀኑ ወይ ግዝ ከሆነ ዘይዜ ወይም ደግሞ ስላሴ። ከዚያ ይባርክዎ ኩል ገብረ እግዚእ ስላሴ ሰብሁ ለእግዚአብሔር በሰማያት ሰብሁ ስላሴ ሰብሁ ለእግዚአብሔር ስብሐት አዲስ ስላሴ ሰብሁ ለእግዚአብሔር በቅዱሳኑ ስላሴ። የአብይ ስብሐተ ነግ ጨረስኩ። የመወድስ ምዕራፍ የአብይ ጾም ነው።
ቤተክርስቲያን ይገባል፣ መዝሙር ይዘመማል፣ ይቃኛል፣ ይዘመማል። ከዚያ እግዚአብሔር ይወዝ ይላል መሪው። እቅኔ ይቃኛል፣ እግዚአብሔር ይወዝሁ። ከዚያ ቀጥሎ ደግሞ ቃል ያጽ ልቡ ጽርሐየ ብሎ ይቀርባል፣ ይመራል። ጉባኤ ቃና ጸኔ አጸናይኩ ልብጡ ዘይለቡ ይላል። ሚወዙ እንደገና ሁለተኛ ሚወዙ ከማያ ፈቅር አየል አዋን ቀተማት ጉባኤ ቃና ፍታ ሌተ እግዚኦ ተበቀል በቀል የሙሉ መወድስ ስምንት ቤቱ መወድስ ማለት እግዚኦ ሰማይነ ዘሪነ ጎሳ ልብየ ቃለ ሰናየ። በዚህ ላይ ረጅም ዋዜማ እንደየ አካባቢ ነው። ረጅም ዋዜማ እኔ ብዙ ቦታ ዝሬያለሁ፣ ረጅም ዋዜማ የሚያደርጋሉ። ግን እኔ ባለሁበት ደብር በቅድስት ሥላሴ አጭር ዋዜማ ነው የምትደረገው እዚህ ላይ። እንደገና ደግሞ በመጻጉዕ ጊዜ ሶስተኛ ዘይዚ ያልኳት ቅድም የዘረዘርኳት መጻጉዕ በመጻጉዕ ተቴተ ያር የዘይተ ተተ ለቅንያቲሁ ደቂቅ እስመ ያነጸ ቤተ ማርያም ሀብኒ ምግብ ዕለት እስመ ተማኅፀንኩ አንሰ በዚያች ስደት በዚች እናረጋታለን። የቦታው ነው የቆየልን በዚህ ናጋ ባለሁበት ቦታ ማለት ነው። አምላክነሰ ኩልክሙ እዚህ ላይ በአብይ ጾም ፍታ ሊተ መወድስ ከተቀኘን የጎንደር ነው። አጭር ዋዜ አጭር መወድስ ነው የሚሆነው ኩልክሙ። እንግዲህ በመጻጉዕና በደብረ ዘይት እዚያ ላይ ከለሐውር አሚመጸ ስላለ ድጓ ስላለ የቅዱስ ያሬድ መወድስ ስላለ በራሱ በፍታ ሊተ እዚህ ላይ ዘጠኝ መወድስ ይሆናል በኩልክሙ ማለት ነው በሁለቱ። ቀጥሎ አብይ እግዚአብሔር ጉባኤ ቃና ስሙ ዘንተ አምላክ አማልክት ተሳለን ጊዜ በከመ ሳይልከ መስዋዕት ለእግዚአብሔር መንፈስ የዋህ ያልኩት ነው። እዚህ ቅኔ ሳይልከ ሳይልከ ቅኔ አለ። ከዚህ ቀጥሎ ግን ለእግዚአብሔር እግዚአብሔር ነግሰ ረጅም ዋዜማ አለ። እዚህ ተፈጸመ። እንግዲህ ወዴት ነው ምንጋ? ወደ ዕጣነ መገሩ። የዕጣነ መገር ነው በመጀመሪያ የግዕዝ ዕጣነ መገር በአብይ ጾም ልሂድና ተመነ የሞተ አምላክ ነላዊሆም ይሄ ግዕዝ ነው። ይሄ አራራዩ እግዚአ ውላጤ ክረምት አራራይ ነው፣ ግዕዝ ብለን እንጠራዋለን። እዚህ ላይ መጀመሪያ የዕጣነ መገሩ ለየት አድርጌ በደንብ ልናገረው። ዕጣነ መገር ማለት በጣም የጸሎት ማሰረጊያ ማለት ነው። ይህ ጸሎት መሰረጊያ ማለት ነው። ዋና ጸሎት ነው፣ ዋና መስዋዕት ነው። ጮሱ አምን አምን ወት አምን ከመዘንቱ ትስጋሁ ለአማኑኤል አምላክነ እያለ ስጋ ወደሙ ሲያከብረ ሲፈትት ከዚያ ዲያቆን ደሞ ግበር ተስካሮን በሰለ ወፍቅረ ኢየሱስ ክርስቶስ ሰብሆ ዘሙር ይላልና መምሩ ወይም ምርጌታው ወይም ተማሪም ይቀኛል ክብርኢት። ከዚያ በክብርኢቱ ተመነ የሞተ ብለውም በሱ ቅርጽ ማለት ነው ጊዜ ክብርኢት ይቀኛል። ከተቀኘ በኋላ ሊቃውንቱ ተቀብለው በዜማው ይዘልቁታል፣ ይዘሙታል። ከዚያ ዝማሬ ዝማሬው ደግሞ የቅዳሴው የስጋህ ወደሙ ነክነ ጽዋ ህይወት ይትመጥቶ ለዚህ ህብስት ምስሐ በዓል ወለዚህ ጽዋ ደመ ነበልባል ሰውዎ እስራኤል በመልዕልተ መስቀል ክቡር መስቀል እያለ ክብሪት ማለት በስቅለቱና በቅንዋቱ በኩርዓተ ርእሱ በርግዘተ ገውሁ ነው የሚነገረው። ክብሪኢቲ ከዚያ ይወጣል። ስጋህ ወደሙና የሚያከብረው ክብሪኢቲ ዕጣነ መገሩ የቀኑ ሊሆን ይችላል። ከዕለታት አንድ ቀን አንድ ባህታዊ በሀገራችን አካባቢ በሀገር አካባቢ ነው ባህታዊ ነበሩ በጉባኤ ቤት የሚኖሩ። እኒህ ባህታዊ ዝም ብሎ በዚያ በጉባኤ ቤት ይኖራልና አስተማሪው አባ ለምን ቅኔ አይቀኙ አሏቸው። ልቀኝ እንዲህ ኔታ ነገስት ይቀኙ አሏቸውና እዝል ክብርኢት ነው እዝል ክብርኢቲ ገቡና አባ ገብተው አያውቁም ቤተክርስቲያን ዳዊት መድገን ውጭ ነው እንጂ ባህታዊ ናቸው። ከዚያ ቀረውና አባ መጡ ሊቀኝ ነው ቅኔ ብለው ተማር ደግሞ ከዚያ እዝል ክብርኢት ነው የተቀኙት ይቅረው የበሉ አባ ይቅር ይትባል። ሰብህ ወዘሙር አለ ዲያቆኑ። ኦ ካህናት ቅንዋት ገበርተ ብዙ ፍጋአ ስጋ ወልደ አብጡም እይምሰልክሙ መብላ ከዊኖ እሳት አምጣነ የበልእ ሰብአ ሲሉ በእንባ ለቀሱ። በቃ እንባቸው ወረደ። የት ይናገሩ ከዊኖ እሳት አምጣነ የበልእ ሰብአ ብለው ሲያወርዱ እንባ በእንባቸው በቃ ታጠበ ፊታቸው። ሰው ለጨነቅ መምህር ምን አለ? በዛይሞሮ እግዚ ከሆኒ እንተ ሰማት እግዚ አበሉ ልጆች አለ ተማ በቃ በዚህ ተቀብለው ቅኔ ዕጣነ መገሩ ማነው ክብሪቱ ተቀኙ። ሰውየው ይህን ስል ጊዜ ኦ ካህናት ቅንዋት ገበርተ ብዙ ፍጋ ስጋ ወልደ አብጡም እይምሰልክሙ መብላ ከዊኖ እሳት አምጣን የበልእ ሰብአ ይህን ስል ነው ወደ እንባ ወደ ልቅሶ የገቡ። ከዚያ በዛ አይሞረ እግዚ ከሆኒ እንተ ሰማት እግዚያ ቦላ አረሞ ምርና በቃ እንደዚህ አራቱ ጓኤ ማነው ክብሪት ተባለ ተዘመመ። እና ባህታዊው ሲጠየቁ ዕጣነ መገሩም ተቀኙት ነው የሚባለ ባህታ ዕጣነ መገር አልያዝክትም እንጂ ምን ሆነው ነው? ተው ልጄቼ ተው ያየሁት ነገር ነው የነማቁ ብለዋል ይባላል። እና ይህ የጸሎት መሰረጊያ ዋና ዋና ክብሪቲ ዕጣነ መገሩ ይሄ ዋናው የጸሎት የስጋ ወደሙ የመስዋዕቱ
ምስጋናው የሚያሳርግ ወደ እግዚአብሔር የሚያቀርብ ነው። ይሄ የግዕዝ ክብርኢት ነው የነበርኩ የእዝል ጀምር ያለው እንደዚህ እዝልም እንደዚህ ነው። ከዚያ ግዕዝ ክብርኢት አራት ነው፣ እዝል ክብርኢትም ቤቱ አራት ነው። ግዕዝ ዕጣነ መገር አራራ የምንለው ሰባት ነው። ያው እዝል ዕጣነ መገር 11 ነው። ሶስተኛ ክብርኢት ብዬ ጠቅሻለሁ። ሶስተኛ ክብርኢት በኒቆዲሞስ በሰኞና ማክሰኞ በጾመ ድጓ በሚቆምበት ቦታ ነው የምንለው። አሁን ቅድስት ሥላሴ እንለዋለን። በሰኞና በማክሰኞ ይህ ምንድን ነው? ክብርኢቱ ሐዋርያት ይከበ ነው። ቅኔው ግን ሕጽያናት ዕጣነ መጎር ማለት ነው። እንከሰ ቀራንየ እያሐውር እግዚእነ እስመ ቀራንየ ምድረ ደም ኮነ ያለውን የለ ይህን እያልን ክብርኢቱ ይሁዳ ሰሐለ ሰይፈ እዲሁ መስቀለ ከመይጽ ሶከ ጀጋየ ወሰ ወፍና ይሁዳ ሲኦለ የሚል ቅን የለ አባቶችን የድሮ። ይህንን ክብርኢት ይሆናል ሐዋርያቱ ይከበ ነው። ሶስት ክብርኢት ሶስት ዕጣነ መጎር ያልኩት ይህ ነው። እና ቅንየ ማለት ምስጋና፣ ጸሎት፣ መስዋዕት ብያለሁ። ይኸው ነቢይ ዳዊት ሰብሁ ለእግዚአብሔር ስብሐት አዲስ ብሎ ይመሰክራል። ቃልየ አጽም እግዚእ ወለቡ ጽርሐየ ብሎ ይመሰክራል። መስዋዕት ለእግዚአብሔር መንፈስ የዋ ብሎ ደግሞ ይመስክራል ይመሰክራል። ቅኔ፣ መስዋዕት፣ ጸሎት፣ ምስጋና ያልኩት ለዚህ ነው። ተመልካቾቻችን በሁሉ ደረጃ የምታዩት በተለይ በተለይ ውልደ ክህነትና ከአገልግሎት ጋር የተያያዛችሁ ካህናት፣ ዲያቆናት፣ አስተዳዳሪዎች፣ ሊቃውንት የኢትዮጵያ ቤተ ክርስቲያን ምስጢር ይሄ ነው። ይሄ የያዘች ቤተ ክርስቲያን ነው። ብዙ ጊዜ በከተማ ደረጃ ላይ የሚሰጠው ይሄ ምስጢር ሳይታወስ ውቂው ደብልቂው አገልግሎት አያዋጣም። በስርዓትና በአግባቡ መሄድ ስለሚገባ ነውና ማን ይናገር? እንግዲህ የነበረ ነው የሚናገረው። ነገር ከስሩ ውሃ ከምንጩ የሚለው ጉዳይ ከሊቃውንት የሚነገረው ትንተና ይሄ ስለሆነ ሁሉም ይሄን ተገንዝበን በአግባቡ በረጋና በተረጋጋ መንፈስ አገልግሎታችን እንድንፈጽም። ቅኔ ስንል ዝም ብሎ ሰው ማሞገሻ ባለስልጣን ሲመጣ የሚነገር ሳይሆን ለእግዚአብሔር የሚቀርብ መስዋዕት፣ ለእግዚአብሔር የሚቀርብ ለታሪክ የሚዘገብ የሚመራመሩበት የሚፈላሰፉበት ስለሆነ መስዋዕተ እግዚአብሔር የሚያደርግበት ስለሆነ በዚህ ደረጃ ላይ የነታ ገልጸውልናል። እንግዲህ የነታን እጅግ ነው የምናመሰግነው። ሰባኬ ወንጌል መጋቢ ሃይማኖት። አሁን ደግሞ ቀጥሎ የሚመጣልን ግዕዝና ዓለም አቀፋዊ ይዘቱ፣ አገልግሎቱ፣ የቋንቋ ተሻጋሪነቱ፣ ማህበራዊና ሃይማኖታዊ፣ ታሪካዊው፣ ፖለቲካዊው። ፖለቲካዊ ስንል ብዙ ጊዜ ሰው ቄስ ፖለቲካ የሚለው ቋንቋ የነካ የሚሉ ሰዎች ፖለቲከኞች አሉ። ፖለቲካ ስንል ህዝብ የሚገለገልበት እምነትም ሳይወስን ሁሉ የሚናገርበት ዘርን ሳይቆጥር የምንሄድበት ቋንቋ ማለታችን እንጂ በሌሎቹ ደረጃ የሚቀመጥ ጉዳይ አይደለም። በዚህ ደረጃ ላይ ለሺህ ዓመታት የቆየ ቤተ መንግስትንም ቤተ ክህነትም የመራ ቋንቋ ግዕዝ ነው። ቋንቋ የሁሉ ነው። የጎጠኛ ቋንቋ አይደለም። የኢትዮጵያ ቋንቋ ነው ግዕዝ። ስለዚህ ለዚህም ነው ደፍረን የምንናገረው። የሁሉም አባት የሁሉም መሪ ቋንቋ ሆኖ የመጣውም በዚህ ደረጃ ላይ ስለሆነ ሁሉንም በእምነት ውስጥ ያሉም በእምነት ውጭ ያሉም ቋንቋውን ማስፋፋትና ማሳደግ ለሀገራችን እድገት፣ ለሀገራችን ልማት፣ ለሀገራችን ታሪካዊነት ይረዳል እንጂ አይጎዳም። ስለዚህ በዚህ ደረጃ ላይ እንድንወስደው እንድንመለከት። ይህንን ቋንቋ ዓለም አቀፋዊ ከመሆኑ አንጻር በዓለም ደረጃ የሚታወቅበት መስመር አለ። ያ መስመር እንዴት እንደሚታወቅ በባለሙያዎቹ የሚቀርብ ናቸው። ባለሙያዎቹ እንግዲህ እዚህ ፊቴ ላይ ይታዩኛል። መምህር ዳንኤል ሰይፈ ሚካኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት መምሪያ ኃላፊና ክቡር ዶክተር በለጠ ብርሃኑ ነው የሚያቀርቡት። አሁን መድረኩ ወደ እነሱ። ይሄ ውይይታችን እንግዲህ መልክ ይዞ ዘመኑን የሚዋጀ ሆኖ ምክንያቱም መሰረታዊ ነገሩ ተነስቷል። በአጠቃላይ ግዕዝ የት ነው የሚለው ነገር አለ።
ቅድም መምህር እንዳነሱት ከሀገር አቀፍ አልፎ በዓለም አቀፍ ሰፊ የሆነ ጥናት እየተጠናበት ያሉበት የቋንቋ ዘርፍ ነው። ራሱ ግዕዝ በራሱ እንደ ቋንቋና በርካታ እይታዎች ስፋቶች አሉት። እሱን መነሻ ዘርዘር አድርገው መምህር ዳንኤል ያቀርቡልንና ከዛን ተነስተን በዋናነት እኛ ዛሬ አንዱ የዚህ የመሰባሰባችን ማዕከል የሆነው የዚህ የሰንበት ትምህርት ቤቶች አስተምሮ ትምህርት ለግዕዝ ቋንቋ ምን አይነት ትኩረት ሊሰጥ ይገባዋል፣ ምንስ እየሰጠ ነው የሚለው ነገር ላይ ለመወያየትም ጭምር ስለሆነ፣ ምክንያቱም ለምንድን ነው ያስፈለገው የሚለው ነገር መመለስ ያስፈልገናል። በዚህ ውይይታችን የግዕዝ ቋንቋ በሰንበት ትምህርት ቤቶች ውስጥ መስጠት ለምንድን ነው የሚያስፈልገው የሚለውን ነገር ለመነጋገር እንድንችል ነው። ያንን መነሻ ይዘን ማጠቃለያ ላይ እሱን እንደ ሀሳብ እናነሳለን። አሁን ወደ መምህር ዳንኤል። በመጀመሪያ ያው አመሰግናለሁ ክቡር መምህራችን መምህር እንቋ ባህሪ ተከስተ፣ ክቡራን ሊቃውንት እና የተከበራችሁ የመምሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ማደራጃ መምሪያ ሊቃውንት ሁላችሁም፣ እና ይህን መርሃ ግብር የምትከታተሉ በመላው ዓለም የምትገኙ የመርሃ ግብሩ ተከታታዮች በሙሉ፣ ከሁሉ በመጀመሪያ ያው እንግዲህ ስለ ግዕዝና የቅኔ ቤት ቤተ ጉባኤ የሚመለከት ጉባኤ በእንደዚህ አይነት መንገድ መዘጋጀቱ በጣም ደስ የሚያሰኝና በተለይ መጨረሻ የሰማናቸው መምህራችን የጉባኤ ቤትን ባህሉን እና ከጉባኤ ቤት አልፎ ደግሞ በቤተ ክርስቲያን በውስጥ በማህሌቱ በቅዳሴው የሚደረገውን አገልግሎት በጣም እንደው በጣም ወደ ውስጥ ገብተው የሰጡን ማብራሪያ በማናውቃቸውን ብዙ በጣም ጥልቀት ያላቸው ነገሮች በአብዛኛው የወል እንደዋል አይደለም፣ ይሄ ፖፑላር ኖሌጅ የምንለው ይሄ በሌላው ከሊቃውንቱ ውጪ ወይም ከቤተ ክርስቲያን ከአገልግሎቱ ከቅኔ ማህሌቱ ከቅዳሴው ባሻገር ላለው ሰሚ እንግዳ ነገሮች ሊሆኑ ይችላሉ። ግን በዋናነት ምን አገልግሎቶች ይሰጣሉ የሚለውን እንድናይ እንድናውቅ የሚያደርግ ነው። ወደ ዓለም አቀፍ ይዘት ከመሄድ በፊት እኔ ምሎ አንድ አቀራረብ ለይተን እንድናየው የሚያስፈልግ ነገር አለ። ግዕዝን ስናይ እንደ ቋንቋ ራሱን የቻለ ተናጋሪ የነበረው ቋንቋ ነው። በቃ ልክ አሁን እንደምንናገረው ለምሳሌ አማርኛ ቋንቋ ወይም የሌላ ቋንቋ አረበኛ ቋንቋ ዕብራይስጥ ቋንቋ እንደምንለው ለረጅም ዘመን ከሁለት ሺህ ዓመት በላይ ለሆነ ጊዜ ተናጋሪ ህዝብ ተናጋሪ ማህበረሰብ የነበረው ቋንቋ ነው። ስለዚህ ግዕዝ ቋንቋ ነው የሚለው መጀመሪያ መሰረታዊ ነገር ነው እና እንደ ማንኛውም ቋንቋ የራሱ መነሻ የራሱ ታሪክ አለው። ይሄ አንድ ጉዳይ ነው። ከዚያ ሁለተኛው ነገር ግዕዝ የስነ ጽሁፍ ቋንቋ ነው ማለት ስነ ጽህፈት ያለው የቃል ቋንቋ ብቻ ሳይሆን የራሱ የሆነ ፊደል ድምጾቹን የሚያወጣቸውን ድምጾች የሚወክሉ ፊደላት ያሉት ቋንቋ ነው። እነዚህ ፊደሉ እንዴት ተፈጠረ፣ እንዴት መጣ የሚለው የራሱ ከየትኞቹ ቋንቋዎች ጋር ይዛመዳል የሚለው ደግሞ የራሱን የቻለ እውቀት ነው። ሶስተኛው ግዕዝ እንደ ቋንቋ የሴም ቋንቋ በሚለው ስንናገር የሴም ቋንቋዎች ብዙ ናቸው፣ እየሰፉ ሲሄዱ ማለት ነው። የሴማዊ ተብለው ያሉት እንግዲህ ከዚህ ወደኋላ ሄደን እነዚህ ነገሮች ስናይ ሴም፣ ያፌትና ካም የአንድ አባት ልጆች ናቸው፣ የኖህ ልጆች ናቸው። የቤተሰባቸው ቋንቋ አንድ ቋንቋ ነው። የተለየ ቋንቋ የሶስት ወንድማማቾች የሴም ቋንቋ ይሄ፣ የካም ቋንቋ ይሄ፣ የኩሽ ቋንቋ ይሄ ወይም ደግሞ የያፌት ቋንቋ ይሄ ብለን የምንለየው ነገር የመጣው በጊዜ ሂደት ነው፣ በረጅም ጊዜ ሂደት ነው እንጂ እነዚህ ሰዎች ሴምም ያፌትም ካምም የሚናገሩት አንድ ቋንቋ ነው። ስለዚህ የቋንቋ ሂደቶች በዘመናት ሂደት ቋንቋዎች እየተለዩ ከህዝብ አሰፋፈር ጋር ከህዝብ እንቅስቃሴ ጋር ከተለያዩ ስልጣኔዎች ጋር እያደጉ
የራሳቸው የሆነ ዘርፍ ያወጡ መምጣታቸውን ማየት ይገባ እንደዚህ ወደ ኋላ ስንሄድ ማለት ነው። ከዛ በኋላ ደግሞ ከኖህ በፊት ደግሞ ይነገር የነበረ ቋንቋ ምንድነው የሚለውን ማጥናት ይፈልጋል። ለዚህ ይሄ በአብዛኛው በታሪክ የሚታይ ነው። ለዚህ ዓለም አቀፍ የቋንቋ ጥናቶች በአብዛኛው የሚያተኩሩት ቋንቋ ምንጩ የቋንቋ ክፍፍሎች የትኞቹ ቋንቋዎች ከየትኞቹ ጋር ይዛመዳሉ? አንድኛው ቋንቋ ከማንኛው ጋር በምን ይመሳሰላል? የትኛው ቋንቋ ጠፋ? የትኛው ቋንቋ አለ? በስነ ጽሑፍ ቋንቋዎች መካከ በውስጥ በእድገቶች ውስጥ ያሉት ነገሮችን በደንብ መመርመር ማጥናት ነው። እንግዲህ ይሄ እንደዚህ እንደመነሻ ለማለት ነው። ቅኔን ስናይ እንዳገልግሎታው ግዕዝና ቅኔ ፈጽሞ የሚለያዩበት በጣም ብዙ ነገር አለ። የሚገናኙባቸው ደግሞ በጣም ብዙ ነገሮች አሉ። ቅኔ በግዕዝ ቋንቋ የሚተላለፍ ጥበብ እንደመሆኑ መጠን የሚገናኙበት ነገር ብዙ ነው። የግዕዝ ቅኔ ስንል ማለት ነው የአማርኛ ቅኔ አለ፣ በሌላውም ቋንቋ ቅኔዎች አሉ። ቅኔያዊ ምርምሮች፣ ቅኔያዊ ቅርጾች አሉ ወይም ቅኔያዊ ሐሳቦች አሉ። በግዕዝ የግዕዝ ቅኔ ደግሞ የራሱ የሆነ መልክ፣ የራሱ የሆነ ታሪክ፣ የራሱ የሆነ ቅርጽ፣ የራሱ የሆነ አገልግሎት፣ የራሱ የሆነ ባህልና ትውፊት፣ የራሱ የሆነ ጥበብ፣ የራሱ የሆነ የትምህርት አደራረስ፣ የትምህርት ከአንድ ትውልድ ወደ ሌላ ትውልድ የሚተላለፍባቸው ትምህርቶች፣ የማስተማሪያ ትውፊቶች ወይም ዘዴዎች አሉት። ይሄን የሚገናኙባቸው የማይገናኙባቸው ደግሞ ያው ቅኔ በአብዛኛው ቤተ ክርስቲያን የስርዓት አምልኮ መምራችን እንዳሉት መስዋዕት ነው፣ ጸሎት ነው፣ ለእግዚአብሔር የሚቀርብ አኮቴት ነው። ከዚያ ደግሞ ሌሎች ነገሮች አሉት። በዚያ ውስጥ ደግሞ የተሸከማቸው በማህሌት ሲቀርብ፣ በቅዳሴ ሲቀርብ፣ እንዲሁ በጉባኤ ቤት ሲቀርብ፣ በአደባባይ ሲቀርብ፣ በምን ያው የየራሱ የሆነ ነገሮች አሉት። የሆነ ይሁን አሁን ከዓለም አቀፍ አንጻር ስናይ በአሁኑ ጊዜ እንደው ለትውልዱ እንድናስተላልፍ ዋናው መሰረታዊ እነዚህ ብዙ ወደኋላ ያሉ ብዙ ማየት የሚገቡን ነገሮች ናቸው። አገራችን ኢትዮጵያ በግዕዝ ቋንቋ የተከማቹ እጅግ በጣም ብዙ እውቀቶች አሏት። ይህ ቋንቋ በስነ ጽሁፍ በወረቀት ወይም በብራና ወይም በደንገል ወይም ይሄ ፓፒረስ በምንለው ወደሱ ከመገልበጡ በፊት አባቶቻችን የሚሉት አባባል አለ። የጥንት ሊቃውንት ቀለም ሳይበጠበጥ ይላሉ። ቀለም ሳይበጠበጥ ማለት ምን ማለት ነው? ወይም ቀለም ሳይዘጋጅ፣ ቀለም ሳይቀለም ማለት ቀለም አዘጋጅቶ ጽሁፍ መጻፍ ሳይጀመር በፊት ድንጋይ ላይ የተጻፈ ቋንቋ ነው። በአለት ላይ በጸፍጸፈ እብን ላይ የተጻፈ ቋንቋ ነው። ይሄ እንግዲህ ብዙ ምርምር የተደረገበት ነው። እነዚህ ከነዚህ መሰረትነት እጅግ በጣም በርካታ የሆኑ በአውሮፓ ጥናት ቢያንስ ከ1902 አካባቢ ጀምሮ ሊትማን የሚባል ጀርመናዊ የአርኪኦሎጂ ጥናት ከጀመረበት ቢያንስ ከ112 ዓመት አካባቢ ጀምሮ ማለት ነው። በአክሱምና አካባቢዎቹ የተገኙ አክሱምና አካባቢ ስንል ከአክሱም እስከ አዶሊስ ማለት ነው። አዶሊስ የአክሱም ወደብ ነች። እነዚህን ጽሁፎች የተገኙ በተግባር የታወቁ ቅርጻቸው ቅድም መልክዓ ስዕል ያላችኋቸው ኖርማሊ የቅርጸ ፊደል እንለዋለን ወይም መልክዓ ፊደል እንለዋለን። እነሱን ጥናቶች ተደርገዋል። እነዚያ ነገሮች እንዴት መጡ የሚል በጣም እነዚህ የተገኙ ጽሁፎች በጣም ለሌላ በጣም ብዙ ለሆኑ ጽሁፎች ወይም ጥናቶች መሰረት ሆኗል። እንግዲህ አሁን ባሉ አጠናን ስያሜዎች ለምሳሌ ፊሎሎጂ የስነ ልሳን ጥናት ለሚባል ለሊንግዊስቲክ ወይም የቋንቋ መሰረታዊ የቋንቋ ጥናት እንዲሁም ኮዲኮሎጂ ከመጽሐፍት አጻጻፍ እና ከመጽሐፍት አዘገጃጀት ጋር በተገናኘ እና ደግሞ ለስነ ጽሁፍ ለራሱ ለዚህ አሁን ቅድም ለምሳሌ የነበሩት ሊቃውንት ሲናገሩ ስነ ጽህፈት አለ ለብቻው የአጻጻፍ ስልትን የሚመለከት ማለት ነው። ይሄ ካሊግራፊ ወይም ራይቲንግ ሜተድ የሚባለው ጽሁፍ እንዴት ይጻፋል። በእኛ የግዕዝ ስነ ጽሁፍ በጣም በሚገርማችሁ ከግራ ወደ ቀኝ ተጽፏል፣ ከቀኝ ወደ ግራ ተጽፏል፣ ከቀኝ ወደ ግራም፣ ከግራ ወደ ቀኝም ደግሞ በአንድ ላይ ተጽፏል አብሮ እንደዚህ ይሄደ ማለት ነው። እነዚህ የራሳቸው ምክንያት አላቸው። ይሄ የሆነባቸው የራሳቸው ምክንያቶች አሉት። ያለ ድምጽ ድምጽ አልባ የሆኑት ወይም ድምጽ የሚሰጡት ፊደሎች ሳይካተቱ ለምሳሌ አዘነ ነገሰ አከሰመ ኢዛና ንጉስ አክሱም ነገሰ አረማሃ ንጉስ አርማህ
ፈሰሃ ለየከነ ለአህዛብ ፈሰሃ ለይኩል አህዛብ እንደዚህ አይነት ድምጽ የሚሰጡት ወይም ምንድነው የምንላቸው ቮካላይዜሽን ይባላል ቮካላይዝድ ሆኖ ድምጽ አብሮ ሀ ግዕዙ እንዳለ ሆኖ ካይቡ ሳለሱ ራቡ ሐምሱ ሳድሱና ሳብኡ ሳይገቡ የተጻፈ አለ እንደገና ያ ደግሞ ሳይገባ ገብቶበት የተጻፈው አሉ በድንጋይም ላይ በሁሉም ውስጥ ማለት ነው አሁን በብዛት ሊቃውንቱ ሲናገሩ ቅድም አባታችን አውነ ሰላማ ከሳቴ ብርሃን ይሄን እንደሰሩ ይተረካል አንድ ትረካ ነውስ ሰላማ ይሄን የሰሩበት ምክንያት መጽሐፍትን ከጽርና ከቅብጥ ቋንቋ ወደም ከሲሪያ ከሶሪያዊ ናቸው አቡነ ሰላማ በዜግነታቸው ወይም በትውልዳቸው በዜግነታቸው ኢትዮጵያዊ ናቸው ከሶሪያ ቋንቋ ሲተረጉሙ ድምጾቹ እንዲሸከሙላቸው ስለፈለጉ ድምጽ የሚፈጥሩትን ነገሮች ጨምረዋል የሚለው ትውፊት ስላለ ማለት ነው ግን ከሰላማ በኋላም ግዕዝ ወደ ግራም ወደ ቀኝም ተጽፏል ከሰላማ በኋላም ቮካላይዝድ ያልሆነው ወይም ድምጽ የሌለው ግዕዝ ተጽፏል ከሰላማም በኋላ ቀጥሏል ለምሳሌ ንጉስ አርማህ የሚታወቀው በ6ኛው ክፍለ ዘመን የነበረ ንጉስ ነው ግን የአርማሃ ሳንቲሞች በግዕዝ ነው የተጻፉት ነገሰ አርማሃ ንጉስ አርማህ ወይም ሰላመ ወሰሃለ ሰላም ወሳሂል የሚለው የተጻፈው በግዕዝ ነው ከእንግዲህ ካውነ ሰላማ 160 170 አመት በኋላ ትውፊቱ ቀጥሏል ይሄን ማጥናት ያስፈልገናል ማለት ነው የተገኙት እንደዚህ እነዚህ ነገሮች ላይ ዓለም አቀፍ ጥናቶች ትኩረት አድርገው ይሰራሉ ከዚያ ቀጥሎ እድገቶች ናቸው እነዚህ እድገቶች ድምጽ ለምሳሌ በግዕዝ ያልነበሩ ድምጾች መጻሕፍትን ሲተረጉሙ አባቶች እነዚህን ድምጾች ግዕዝ ላይ ጨምረዋል ቅርጸ ፊደል አዲስ ቅርጸ ፊደል ጨምረው ማለት ነው ለምሳሌ ፓትሪያርክ የሚለውን ሲተረጉሙ ወይም ጳጳስ የሚለውን ከግዕዝ ከግሪክ ወደ ግዕዝ ቋንቋ ሲተረጉሙ ጰ ግዕዝ የለው ቀደም ሲል በነበረው በግዕዝ ትውፊት ውስጥ ጰ ስላልነበረ ጰን ፊደል ሰርተው የቤተክርስቲያን ሊቃውንት ጳጳስ የሚለውን ስም ገልብጠዋል መጀመሪያዎቹ ላይ ጰ ስላልነበራቸው ጳጳስ ብለውት ነበር በኋላም ላይ አሁን ከአረበኛ ላይ አሁን አልፈጠሩም ለጰ አሁንም ጳጳስ ጳጳስ ነው የሚሉት በአረበኛ ላይ ማለት ነው እንደዚህ አይነት ነገሮች ወደ የሊቃውንቱ አዳዲስ ድምጾችን ግዕዝ ፊደል ላይ ጨምረዋል ይሄ ነው አሁን የቤተክርስቲያን ሊቃውንት ለግዕዝ ቋንቋ ትልቅ አስተዋጽኦ ወይም ደግሞ ግዕዝ እንዲስፋፋ ትልቅ ነገር አድርገዋል የምንለው ምክንያቱ ይሄ ነው አሁን እነሱ ፐን ባይፈጥሩ ኖሮ አሁን ስፖርት ብለን ለመጻፍ ፐን አንጠቀምም ነበር ማለት ነው ገብቷቸው አንተን ሐሳቡ ማለት ነው ስለዚህ ይሄ አንዱ ከፊደል ጋር የሚገኙት ናቸው ቅርጸ ፊደል ድምጸ ፊደልን የሚመለከቱት ነገሮች አሁንም ቅድም የተነሳው ጥያቄ አለ ለምሳሌ 2ሰ 2አ 3ሀ እነዚህ በዩኒቨርሲቲ የሚሆን አሁን ያሉ ዘመናዊ ሊቃውንት ግዕዝ ላይ አይደለም አያስፈልግም ያሉት እንዲታወቀው ሌሎች ቋንቋዎች ላይ አማርኛ ላይ ወይም ከግዕዝ ውጪ የሆኑት ሲጠቀሙባቸው ድምጾ የላቸውም ከሚል አንጻር ነው ግን ይሄም ቢሆን አያስኬድም ምክንያቱም ለምሳሌ በግሪክ ቋንቋ 3 ሰዎች አሉ ሰን የሚመለከቱ ማለት ነው ሰ ድምጽ ያላቸው 3 ፊደሎች አሉ 3ቱንም ፊደሎች የት ላይ እንደሚጠቀሙ ህግ አወጡ እንጂ 3 ሰ አያስፈልገንም ብለው 3 ሰ አልቀነሱ አረብኛና ዕብራይስጥ ላይ ለምሳሌ 2 አ አሉ አልፋው አ አ አሌፍ የሚለውና አሊፍ አረብኛ ላይ አይን የሚለው የዕብራይስጥ ላይና አይን የሚለው አረብኛ ላይ ሁለቱም አዎች አሉ የት ቦታ ላይ እንደሚጠቀሙ ህግና ስርዓት አወጡላቸው እንጂ አንዱ አ የጉሮሮ የሆነውና አ ከጉሮሮ ቀጥሎ ያለው ላይ የሚወጣው ድምጹ የሚወጣበት ቦታ ላይ ለይተው ድምጹን ጠብቀው ይኖራሉ ማለት ነው እና የት ላይ እንዴት አድርገን እንጠቀመው የሚለውን ህግ ስርዓት ከማውጣት ነው እንጂ የሚሻለው መቀነስ ፊደሎቹን በቀነስን ቁጥር ከፊደሎቹ ጋር አሁን አማርኛ ላይ የለም ብንል ለምሳሌ ንጉስ የሚለውን ቃል ብንወስድ ከግዕዝ ወደ አማርኛ ተቀብለናል አማርኛ ነው ብለን ንጉስን በ
በንጉሱ ሰመጻፍ ሲተበቅብን በሳቱ ሰብን ንጽፈው ቱፊቱን ታሪኩን አጠፋስ ድምጽሙ ራሱ የሰ በንጉሱ ላይ የሚጻፈው ሰስሙ የተወሰደው ንጉሱ ሰተብሎ ነው። እንዲህ አይነት ነገሮች ይናጣለን፣ ታሪክ እናጣለን፣ ቱፊት እናጣለን። ስለዚህ ይሄ ከፊደል ጋር ያለ ፊደልን የሚመለከት አጻጻፍ ነው በስነ ጽህፈት ትምህርት ውስጥ ማለት ነው። አሁን ቋንቋ በማንማርበት ዜማ በማንማርበት ጽህፈት ብቻ ብራና አዘጋጅቶ ቀለም አዘጋጅቶ ብራ አዘጋጅቶ በሚጻፍበት በዚያኛው ትምህርት ቤት ውስጥ የራሱ የሆነ የፊደል ስርዓትና ትምህርት ወቀታል። ያንዳንዱ ፊደል እንዴት እንደምትጻፍ ቅርጹ ፊደል መጻፍ በራሱ የራሱ የሆነ ሃይማኖታዊ ትርጉም አለው። ድምጽን ወደ አካል ነው አይደለም ያመጣን ያለ ነው። ድምጽ አካል እንዲገዛ ነው ከነገ ከትምህርት ተስጋዩ ጋር ተያይዘው ያስተምራሉ አባቶች። የራሱ የሆነ ምክንያት አለው። ይሄ በአለም አቀፍ ደረጃም ካሊግራፊ ወይም ራይቲንግ ሲስተም ተብሎ ይጠናል። በዚህ ውስጥ በሰፊው በብዙ ዩኒቨርሲቲዎች ውስጥ የግዕዝ ፊደሎች ይጠናሉ። ከየት ነው የመጡት የሚለው ማለት ነው። እስካሁን ድረስ በእውነቱ ከሆነ ከዚህ ነው የመጣው ብሎ ደፍሮ የመጨረሻ ማረጋገጫ የሰጠ ሊቅ የለም። በዘመናዊዎቹ ሊቃውንት ማለት ነው። በኢትዮጵያ ሊቃውንት ዘንድ ብዙ ትንታኔዎች ቅድም የተነገረውን ጨምሮ ብዙ መንገዶች አሉ። ቋንቋውን የተመለከተውን ነገር ስናይ ቋንቋው አገልግሎት የሰጠባቸው ነገሮች ምን ምን ናቸው? በዋናነት ስነ ጽሁፍ ነው። የግዕዝ ስነ ጽሁፍ። የግዕዝ ስነ ጽሁፍን በሶስት መንገድ ከፍለው ሊቃውንት ያጠናሉ በአሁኑ ጊዜ ማለት ነው። አንደኛው ሀገር በቀል ስነ ጽሁፎች ቅዱስ ያሬድን መሰረት አድርገን ምናልባት ከቅዱስ ያሬድ በፊት ኢትዮጵያዊ ሆኖ ድርሰት የደረሰ የምንለው እስካሁን ድረስ እኛም አልጻፍንም ሌላም አልጻፈም፣ ምርምር ያስፈልገናል። ግን ቅዱስ ያሬድ የመጀመሪያው ለኢትዮጵያ ሊቃውንት በኩረ ሊቃውንት መክበበ ሊቃውንት ሆኖ የኢትዮጵያዊ ስነ ጽሁፍን የጀመረልን ቅዱስ ያሬድ ነው። ይሄ ከቅዱስ ያሬድ በኋላ ቅዱስ አባ ጊዮርጊስ ዘጋስጫ እነ ሌሎቹም መልኩንም ድርሳናትን ብዙ ነገር የጻፉ ከራሳቸው አዳዲስ ድርሰቶች ኢትዮጵያዊ ድርሰቶችን የደረሱ የጻፉ ሊቃውንት የእነሱ ስነ ጽሁፍ የሚጠናበት ከውጭ ሀገር የተተረጎሙ ከቅዱሳት መጻሕፍት ጀምሮ መጀመሪያ ለምሳሌ ሐዲስ ኪዳን ከግሪክ ቋንቋ ወደ ግዕዝ ተተርጉሟል። በኋላ ከአረብኛ ተተርጉሟል። እነዚህን ትርጉሞች የተተረጎሙበትን ዘመን፣ የተተረጎሙበትን ስልት፣ የተተረጎሙበትን ጥበብ፣ የትርጉሙን ታሪክ ሁሉ በሚመለከት ይዘቱንም የትርጉም ስልቱንም ታሪኩንም በተመለከተ ብዙ ጥናቶች ይደረጋሉ። ይሄ ትርጉሞች ማለት ነው። ቀጥታ የተተረጎሙ ለምሳሌ ታምረ ማርያም ተተርጉሟል። ስንክሳር ተተርጉሟል። ገድለ ሐዋርያት ተተርጉሟል። ገድለ ሰማዕታት ተተርጉሟል። ገድለ ቅዱሳን ተተርጉሟል። ሌሎቹም ትርጉም የብዙ ቅዱሳን ገድሎች የተተረጎሙ አሉ። ከተተረጎሙበት ቋንቋ ጋር በማያያዝ የሚጠኑ ጥናቶች አሉ። ሶስተኛው የማላመድ ስራዎች የተሰሩ ናቸው። የውጭ ድርሰቶችን መሰረት አድርጎ የተጻፉ ጽሁፎች አሉ። ሙሉ ለሙሉ አልተተረጎሙም፣ ሙሉ ለሙሉ አልተደረሱም። ከምንጫቸው ተወስደው ግን የተተነተኑ የተስፋፉ ጽሁፎች ማለት ናቸው። ይሄ እንደተጠበቀ ሆኖ ደግሞ ከዚህ ውጭ ሌላ የስነ ጽሁፍ ጉዳይ አለን። ትርጓሜ ዜማዎችን የተጻፈ ነው። ሌሎቹ በጣም ብዙ ስነ ጽሁፎች መልካ መልኩ ብዙ ነገሮች አሉ። እነዚህ ሁሉ በሌላው ዓለም ስናያቸው ከየትኛውም ዓለም ካሉ የስነ ጽሁፍ ሀብቶች ቢበልጡ እንጂ የማያንሱ የግዕዝ ስነ ጽሁፍ ሀብት በሀገራችን አለ። ይሄንን ስነ ጽሁፍ ሀብት በተለያየ መንገድ ማለት ነው፣ በተለያየ የትምህርት ዘርፍ ቅድም ያልኳቸውን ፊሎሎጂ እንደ ሌሎች እንግዲህ ስነ ጽሁፉ እያንዳንዱ ብራና አንድ ምርት ነው። አሁን ለምሳሌ ፋብሪካ ውስጥ አንድ ዲዛይን ቀርቦ ከገባ በኋላ 1,000,000 ሊታተም ይችላል። ያ ሁሉ አንድ ምርት ነው። በብራና ግን አንዷ ብራና አንድ ምርት ነች፣ ራሷን የቻለች አንድ የስነ ጽሁፍ ውጤት ነች። ስለዚህ እያንዳንዱ ስነ ጽሁፍ እንደ አንድ ልዩ የሆነ የስነ ጽሁፍ ሀብት ወይም ውጤት ይጠናል፣ ይመረመራል። ያ ሲደረግ እንግዲህ የተጻፈበት ጽሁፍ ፊደሉ፣ የተጻፈበት ጠባዩ ራሱ ባህሉ፣ ትውፊቱ፣ የመጽሐፉ ድጉሰት ሁሉ ሳይቀር የሚመረመር የሚጠና ሀብት ነው። እነዚህን በማየት በመላው ዓለም ማለት ይቻላል በአሜሪካን ቢያንስ ከአራት በላይ የሚሆኑ ዩኒቨርሲቲዎች እና ሙዚየሞች፣ የጥናት ማዕከሎች ግዕዝን ያጠናሉ። በሰሜን አሜሪካ ማለት ነው። በካናዳ ሁለት የምናውቃቸው ነው፣ የማናውቃቸው ብዙ ይኖራሉ። የምናውቃቸውን ነው የምንነግ። በካናዳ ሁለት ትላልቅ ዩኒቨርሲቲዎች የግዕዝ ጥናት አላቸው።
በካሪቢያን ወይም ደግሞ እዚህ በጃማይካ አካባቢ የኛው ማዕከል የሆነ አንድ የካህናት ማሰልጠኛ ትምህርት ቤትን ጨምሮ ሌሎች ዩኒቨርሲቲዎችም ግዕዝን ያጠናሉ። በአውሮፓ እንግዲህ አሉ የሚባሉት ትላልቅ የአውሮፓ ተቋማት ለምሳሌ በእንግሊዝ ሶአስ የሚባለው ስኩል ኦፍ ኦሪየንታል ኤንድ አፍሪካን ስታዲስ፣ በጀርመን ሃምቡርግ፣ በጣሊያን ናፖሊ፣ ፍሎረንስ፣ ቫቲካን አካባቢ ያሉ እነዚህ ሁሉ በጣም በርካታ ትላልቅ ዩኒቨርሲቲዎች የግዕዝ ጥናቶች አሏቸው። በራሻ ራሱ የሞስኮ ዋናው ዩኒቨርሲቲ የግዕዝ ጥናት አለው። በሌሎቹም እንግዲህ በኦስትሪያ፣ በስካንዲኔቪያን አካባቢዎች፣ በእንግሊዝ ሌሎች ዩናይትድ ኪንግደም የሚባሉ እንደ ስኮትላንድ፣ አየርላንድ በመሰሉ በሌሎቹም በጣም በርካታ የአውሮፓ አገሮች ውስጥ ሰፊ የሆኑ የግዕዝ ቋንቋ ጥናቶች አሉ። በምስራቁ ዓለም በሩቅ ምስራቅ ማለት ነው፣ በመካከለኛ ምስራቅ በሊባኖስ አንድ ሁለት ዩኒቨርሲቲዎች እንዲሁ ተመሳሳይ የግዕዝ ጥናቶች አሏቸው። በሩቅ ምስራቅ በጃፓን፣ በቻይና አሁን በቅርቡ የተጀመሩ ምናልባት በአብዛኛው ወደ አማርኛ ነው እና ጃፓን ኪዮቶ ዩኒቨርሲቲ እንዲሁም ሌሎች የሩቅ ምስራቅ ታዋቂ ዩኒቨርሲቲዎች ውስጥ ቢያንስ ሁለት ሶስት ዩኒቨርሲቲዎች ውስጥ በሚታወቅ ደረጃ የግዕዝ ጥናት አላቸው። ይሄንን ግን አሁን በአፍሪካ የተወሰኑ የተጀመሩ ነበሩ። ምዕራብ አፍሪካ ውስጥ እንደ በሁለት ሶስት ሰዎች አነሳሽነት የተጀመረ ነበር። ምን ያህል እንደቀጠለ አላውቅም፣ ግን ሙከራሽ ፍላጎቶች አሉ ሌሎችም የአፍሪካ ሀገሮች ውስጥ ከኢትዮጵያ ውጪ ጥናቶች ለማድረግ። እነዚህ ጥናቶች ያተኮሩት እንዳልኳችሁ ስነ ጽሁፉ ላይ፣ ስነ ጥበቡ ላይ። አሁን ስዕል ለምሳሌ እንደ ስዕል ይጠናል፣ ግን ስዕል ላይ ያለው ስነ ጽሁፍ ደግሞ እንደ ጽሁፍ ይጠናል። ስዕሉ መግለጫ ላይ የተቀመጡት ማለት ነው፣ ለሌላ ታሪክ ምንጮች ናቸው። ስዕል ገሌ ይላል፣ ዘከመቀተሎ ይላል፣ እንደዚህ እንደዚህ ነገሮች እንዳሉት ማለት ነው። እነዚያ ጽሁፎች የራሳቸው የሆነ ጥናቶች አሏቸው። ለምንድን ነው የሚጠኑት? ምክንያታቸው ምንድን ነው? አንድ ጠቅላላ ነገር አለ ሁሉንም አንድ የሚያደርግ። እነዚህ ጥንታዊ እውቀቶች ጥንታዊውን የማህበረሰብ፣ ጥንታዊውን ጥበብ፣ ጥንታዊውን የስልጣኔ ደረጃ ለማጥናት ብቸኛው መሰረት እኛ የለንበትም፣ አልተፈጠርንበትም፣ በዚያን ጊዜ የተቀመጡ መዛግብትን መመርመር ነው። የዛሬ 1000 ዓመት የተደረገውን ነገር ለማወቅ ምንድን ነው ያለን? የቪዲዮ ቀረጻ የለንም። የመዝገብ ቤት ተቀምጦ በፋይል የተደረገ ቃለ ጉባኤ ምናምን የለንም። ስለዚህ ያለን አማራጭ በዚያን ጊዜ የነበረ የተቀመጠ ከዚያን ጊዜ ጀምሮ የተቀመጠን ታሪክ ማጥናት ነው። ለዚያ ትልቁ እገዛ የሚያደርገው በግዕዝ ቋንቋ የተጻፉ ስነ ጽሁፎች ናቸው። እነዚያ ስነ ጽሁፎች ለምሳሌ እንደው እንደ መጥቀስ ያህል ጥንታዊውን የዘመን አቆጣጠር ለመረዳት ምንድን ነው ያለን አማራጭ? የግዕዝ ቋንቋ የተጻፈውን ባህረ ሐሳብ ወይም አውሻህር ወይም ደግሞ ሐሳበ ዘመን ማየት ነው። በዚያን ጊዜ የነበረው ለምሳሌ የዛሬ 1000 ዓመት የነበረው ሰው ሲታመም ምን ነበር የሚያደርገው የሚለውን ለማወቅ ብንፈልግ ምንድን ነው የምናደርገው? የዛን ጊዜ መቼም ሆስፒታል የለም በእርግጠኝነት፣ አሁን እንደምናውቃቸው ሆስፒታሎች ማለት ነው። ስለዚህ የመድኃኒት ጽሁፎችን ፈልገን አይተን ሰው ይሄን ሲያመው እንዲህ አይነት መድኃኒት ተጠቅሟል የሚለን ስነ ጽሁፉ ነው ስለ መድኃኒት እውቀቶች የሚነግረን። የዛሬ 1000 ዓመት የነበረው ሰው ሲጣላ በምን ነበረ ፍርድ የሚሰጠው የሚለውን የፍትህ ጽሁፎች ናቸው የሚነግሩን። እንዲህ ብታደርግ እንደዚህ አድርግ የሚል ህግ ካየን ያ ችግር ተፈጥሮ ነበር ማለት ነው አይደል? የተፈጠረውን ችግር ፍትህ የተሰጠበት ነገር ይነግረናል። እነዚህ እንደ ምሳሌ ነው። ስለዚህ የሰው ልጅ ወደኋላ የነበረውን ነገር ለማወቅ ከዚያን ጊዜ የተጻፉለትን ወይም የተዘገቡለትን መዛግብት መመርመር ግዴታው ስለሆነ ያን ይፈልጋል። አሁን ወደ እኛ ስንመጣ ሌላው ሰው ነው ወይ ስለ እኛ ማወቅ የሚፈልገው? እኛ ስለ ራሳችን ማወቅ አንፈልግም ወይ? ሌሎቹ ስለ እኛ ማወቅ ይፈልጋሉ፣ እኛ ግን ስለ ራሳችን ማወቅ አንፈልግም ወይ? ስለ ራሳችን ማወቅ ከፈለግን የተጻፈ የተዘገበ በደንብ አድርጎ የተቀናበረ ዛሬ አይደለም፣ ዛሬ ላይ ሆነን አይደለም ስለ 1000 ዓመት የጻፍ ነው የዚያን ጊዜ ሆኖ የዛሬ 1000 ዓመት የተጻፈ ጽሁፍ በግዕዝ አለን። በእርግጠኝነት በማንኛውም ማስረጃ ሊረጋገጥ የሚችል የጽሁፍ ማስረጃዎች፣ የስዕል ማስረጃዎች፣ የቅርጸ ፊደል፣ የመልክዓ ፊደል ማስረጃዎች አሉ። የዛሬ 1000 ዓመት ምናልባት አሁን ከተገኙት አክሱም ብንሄድ 1700 ዓመት በኢዛና ጊዜ የተጻፈው ፊደል የሚነግረን በዘመነ ኢዛናና ሳይዛና ጊዜ አን የጻፉባት ቅርጽ ካሁኑ ትለያለች አልትለይም ብሎ ሊቃውንት መጠየቅና ማወቅ ይችላሉ።
ፊደሏ እንዴት ነበር? ምን ሆነ የተለወጠው? ዘ ምን ሆነ የተለወጠው? ነ ምን ሆነ የተለወጠው? የሚለውን ማየት እንችላለን። ያ የሚሰጠን ነገር የስልጣኔያችንን ተከታታይነት፣ ማንነታችንን፣ የተለያዩ ነገሮቻችንን መወሰንና ማወቅ የምንችለው እዚያ ላይ ነው። የተለያየ ተከፋፈሉ፣ ያደጉ፣ የተስፋፉ ነገሮችን ማወቅ እንሽ። ያ ደግሞ የሚጠቅመው ለሌላ ጉዳይ ነው። መደምደሚያ ማደርገው እነዚህን ነገሮች ማጥናትና ማወቅ አሁን ባለን ቴክኖሎጂ ሂደት ውስጥ ማለት ነው። ፊደል ባይኖር ኖሮ አሁን የምናውቃቸውን ቴክኖሎጂዎች በሙሉ ማግኘት አንችልም ነበር። ፊደል ባይኖር ዲጂታል የምንለውን አሁን ቴክኖሎጂ አይገኝም ነበር። ፊደል ባይኖር አሁን የምንጽፈውን የምናየውን ታሪክ፣ በጣም በርካታ የሆኑ የስልጣኔ ክትትሎች፣ እውቀቶች ተሸክሞልን ይዞልን የመጣው ፊደልና ቋንቋ ከነ ሁሉ ነገሩ ማለት ነው። ስለዚህ ለኢትዮጵያውያንም ይሁን ሌሎቹ ምክንያት ስላላቸው ነው የሚያጠኑት፣ እኛንም ለማወቅ ይሁን ስለኛ ለመረዳትም ይሁን የነበረውንም ስልጣኔ ለማወቅ ይሁን ምክንያት ስላላቸው ነው ያን ቋንቋ የሚያጠኑት። እዚያ ውስጥ እንደ አንድ ምሳሌ እንውሰድ። ወንጌል በኢትዮጵያውያን የተተረጎመው በጣም ጥንት ነው፣ ከ1600 ዓመት በፊት ነው ኢትዮጵያውያን ወንጌልን በራሳቸው ቋንቋ በግዕዝ ቋንቋቸው ማንበብ የጀመሩት። የዚያን ጊዜ ወንጌልን ሲተረጉሙ የተረጎሙበት ምክንያት፣ የተረጎሙበት ፊደል፣ የተረጎሙበት ቋንቋ ምናልባት አሁን ልዩነት ቢኖር ከማንኛውም በኋላ ጊዜ ከተጻፉ የወንጌል ጽሑፎች በላይ ያንኛው የበለጠ ታማኒነት አለው። ምክንያቱም ብዙ ነገር ሳይበረዝ፣ ብዙ ነገር ሳይለወጥ፣ ብዙ መናፍቅ፣ ብዙ አሳሳች፣ ብዙ ነገር ሳይፈጠር በፊት የተተረጎመው ነው ታማኒነት ያለው ወይስ በኋላ የመጣው የሚለውን ነገር ጥቅም አለው ማለት ነው። የዚያን ጊዜ የነበረው ምክንያቱም እኛ ወንጌልን የተረጎምነው መጀመሪያ ሐዋርያት ከጻፉበት ከግሪክ ቋንቋ ነው። ከመጀመሪያው ግሪክ ማለት ነው። አሁን ግን እንተርጉም ብንል ግሪኩ ራሱ ብዙ ጊዜ ተለውጧል። ራሱ ግሪኩ በግሪክ ስለተጻፈ ትክክለኛ ነው ማለት አንችልም። አሁን ላይ ሆነን ግሪክ ቋንቋ በራሱ ሶስት ትላልቅ ታሪካዊ እድገቶችን አልፏል። አሁን ያለው ግሪክ ተናጋሪ የዛሬ 1700 ዓመት የተጻፈውን የግሪክ መጽሐፍ ላያነበውም ይችላል። ቋንቋው ሙሉ ለሙሉ ተለውጧል። ስለዚህ ተአማኒነት ያለው ምንጭ እንዲኖር መሰረት ናቸው፣ በሃይማኖት ሕሳቤ ማለት ነው። በሌላው በታሪክ ሕሳቤ ምናልባት አሁን እንደ ሀገራችን ታሪክ ብንወስድ አሁን አንዳንድ ሰዎች ስለ ሀገራችን ታሪክ ሲነግሩን ኢትዮጵያ የምትባል ሀገር በፊት አሁን ያለውን ግዛት አይደለም የምትወክለው። ኢትዮጵያ የምትባል የሆነች ትንሽዬ ሀገር ሰሜን ውስጥ ያለች አንድ ተራራ ላይ የታለች አግሎ ሊነግሩን ይችላሉ። ግን ምን ይመሰክራል? ኢትዮጵያ ወደቦች እንደነበሯት፣ ትላልቅ ወደቦች እንደነበሯት ወደብ ላይ የተገኙ የኢትዮጵያ ጽሑፎች ምስክር ናቸው። ይሄ ወደብ እስከ የት ድረስ ይሄዳል? እስከ ሞቃዲሾ ድረስ ሊሄድ ይችላል። እስከ ሞዛምቢክ ድረስ ሊሄድ ይችላል። የሀገራችንን ታሪክ በ590 ዓመተ ምህረት በምስራቅ አፍሪካ ሲጓዝ የነበረ ዶክተር ዲበኩሉ ዘውዴ ቶማስ አዳዌ ውቅያኖስ ብለው ይመውታል ስሙን። ቶማስ ኢንዲዮካሊፕቲዮስ ነው የሚባለው። ይሄ ሰውዬ በሞዛምቢክ አሁን ባለው የምስራቅ የአፍሪካ ቀንድ አካባቢ ሲዘዋወር የግዕዝ በግዕዝ ቋንቋ የተጻፉ የድንጋይ ሐውልቶችን አግኝቷል። እነዚህ ሐውልቶች ላይ የተጻፈው ጽሑፍ የመጽሐፍ ቅዱስ ጥቅስ ነው። ስለዚህ ምንድን ብለው ነው ፕሮፌሰር ኦሊግ ለምሳሌ ይህንን የተረዱበት የጻፉት? አንደኛ በዚያ ዘመን በ590 ዓመተ ምህረት አካባቢ የአፍሪካ ቀንድ የምንለው አሁን ኢትዮጵያ ያለችበት አካባቢ ሙሉ ለሙሉ በአንድ ግዛት ስር ሆኖ ክርስቲያን ሆኗል ማለት በሙሉ። ምክንያቱም ድንጋይ ላይ የመጽሐፍ ቅዱስ ጥቅስ ጽፈዋል። አንድ ምክንያት። ሁለተኛ የግዛታቸውን ስፋትና ርዝመት ይነግረናል። ስለዚህ በጣም ፈርጀ ብዙ የሆነ በጣም ዘርፈ ብዙ የሆነ እምቅ የሆነ ሀብት ነው እዚህ ቋንቋ ውስጥና ቋንቋው የተጻፈበት ስነ ጽህፈት ቅርጸ ፊደልና ድምፀ ፊደል ውስጥ መልክአ ፊደል ውስጥ ያለው እዚያ ውስጥ ያለው ማለት ነው። እና ይሄንን በሚገባ እንድንረዳ ትልቅ ጥቅም አለው። የእኛ አባቶች ቀ የሚለውን ድምፅ ወደሚል ፊደል ሲቀይሩ የተሻገሩበትን ጥበብ መረዳት አለብን። እንዴት ነው ወደዚያ ነገር የሄዱት? ሀ የሚለውን ወይም አ የሚለውን ድምፅ አሁን ወደምናውቀው ቅርጽና መልክአ ፊደል ውስጥ ሲቀይሩት
ምን አይነት ጥበብ ነው የተጠቀሙት? ይሄ አንድ ጉዳይ ነው። ከዚያ ከድንጋይ ምናልባት አምቢያንስ በጣም እነዚህ ምነግራችሁ እያንዳንዳቸው ጉዳዮች ላይ ከመቶ በላይ ከሺህ በላይ የሚሆኑ ትላልቅ ምሁራን ያጠኑባቸው በርካታ የጥናት ጽሑፎች አሉ። የእኛ ምሁራን ሊቃውንተ ቤተ ክርስቲያን ደግሞ ካሁን በፊት ከአባቶቻችን የሰማነውን በሚገባ ተስማምተን በጥንቃቄ ጽፈን ለትውልድ ማስቀመጥ ግዴታ አለብን። ትውልዱ ደግሞ ሌላው በትርጓሜ ትርጓሜ ወይም በስማ በለው ያጠናውን ሳይሆን ከራሱ አባቶች ስለ ራሳችን ምን እንባላል ብሎ ማጥናትና ማወቅ ይጠበቅብናል። ያንን ሳናደርግ እኛም መምህራኑም የሚጠበቅብንን ሳናደርግ ትውልዱን ማስተማር ሳንችል ቀርተን ትውልዱም ሳይማር ቀርቶ ለሚፈጠረው ክፍተት ግን ተጠያቂ እውነቱን ለመናገር ሊቃውንቱ ናቸው። ምክንያቱም ሊቃውንት ከአባቶቻችን ወርሳችኋል እውቀቱን፣ ያንን የማውረስ ግዴታ ይጠበቅብናል። እንዲህ አይነቱ መድረክ ለዚህ ብቁ የሆነ መፍትሄ ይሰጠናል ብለን እናምናለን። ያልተናገርኳችሁ ብዙ ነገሮች አሉ። ግዝ ቋንቋ ትርጓሜ ውስጥ፣ ግዝ ቋንቋ ዜማ ውስጥ፣ ቅድም አባታችን የጀመሩት የዜማ ምልክት ውስጥ በጣም ብዙ ብዙ ነገሮች አሉ። ያን ሁሉ አቀናብረን ለትውልዱ ማድረስ ግዴታ አለብን። ትውልዱም ይሄን ነገር በምን መንገድ ባጠናው፣ በምን መንገድ ብማረው ይጠቅመኛል የሚለውን ደግሞ ማሰብ ይኖርበታል ብዬ አምናለሁ። አመሰግናለሁ መምህር ዳንኤልን። እንግዲህ ሰፊ ዓለም አቀፍ ተሞክሮም አላቸው፣ ሀገር አቀፍ ብቻም አይደለም። ለዚህም ነው ያስቀመጡት። ለዛሬ በዚህ መልኩ በመሳተፋቸው እሳቸው ከበሩ እንጂ እኛ ብቻም አይደለም የከበር ነው። ስለዚህ በሊቃውንት መካከል ላይ የሊቃውንት ልጅ ሆነው መገኘታቸውም አንዱ የሊቃውንቱ የትውልዱን መቀጠል የሚያሳይ ስለሆነ እጅግ እናመሰግናለን። ብዙ ጊዜ ስለ እሳቸው ፕሮፋይል አልተናገርኩም፣ ስለ ዶክተር በለጠም አልተናገርኩም። ብዙ ጊዜ ቤተክርስቲያን ልጅነት ስለምናስቀምጣቸው ነው። እንደ እውነቱ ከሆነ ግን ታሪካቸው ቢተነተን አሉ ከሚባሉ በዓለማችን ወይም ደግሞ በሀገራችን ከምሁራኑ እንደ አንዱ ናቸው እንጂ በቤተክርስቲያን ልጆች በመሆናቸው ብቻ ዝም ብሎ የተመጣ ነገር አይደለም። ስለዚህ መምህር ዳንኤልን እንግዲህ በጀመሩት በረካ እጃቸው በደንብ አድርገን ወደ ጥናትና ምርምር እንወስደዋለን። በዚህ በኩል ቃል እንዲገቡልኝ ነው። ያው እኔ መለቃቸውም ግን ለማንኛውም እግዚአብሔር ቃለ ሕይወት ያሰማልን። አሁን ክቡር ዶክተር በለጠ ብርሃኑ በኢትዮጵያ ቤተክርስቲያን በተለይ በኛ ይህንን ትውልድ አዲሱን ትውልድ በተደራጀና ቤተክርስቲያኑና ሀገሩ እንዲወድ ከደከሙና ከለፉ ከህፃነታቸው ጀምሮ እስከ አሁን ድረስ ደከመኝ ሰለቸኝ ሳይሉ ሀገሪቷ የሰጠቻቸው ትልልቅ ኃላፊነቶችም እሱንም ይዘው ትውልዱን መቅረጽ አለብኝ ብለው ሁል ጊዜ ከኛ ጋር የሚገኙ ውድ ወንድማችን፣ ምናልባትም በምንም ደረጃ ላይ የማናገኛቸው ወንድማችን በመሆናቸው ቀጣይ ሀሳብና ቀጣይ ንግግር ከዘመኑ ትውልዱ እንዴት ወደዚህ መምጣት እንዳለበት ደግሞ እሳቸው እንግዲህ እዚህ 6 ኪሎ ሜሳቸው ነው፣ 5 ኪሎ ሜሳቸው ነው፣ 4 ኪሎ ሜሳቸው ነው፣ አባይ ሜሳቸው ነው። ስለዚህ ከዚህ ጋር አያይዘው የሚነግሩን ስላለ በደንብ በጥሞና እንድናዳምጥና በተለይ ወጣቶቻችን ተተኪ ትውልድ ታሪካችን ሀገራችን እንድንወድ እንድናከብር ከሚያደርገን አንድ ራሳችን መውደድ ነው። መጀመሪያ ራሳችሁ ውደዱ ነው። ራሳችሁ ከወደዳችሁ ነው ሌላ መውደድ የምትችል። ሰው ራሱን የጠላ ሌላ ሊወድ ስለማይችል፣ ስለዚህ ታሪኩን የማይወድ ትውልድ፣ ቋንቋውን የማይወድ ትውልድ፣ ማንነቱን የማይወድ ትውልድ ትውልድ አይደለም ያ። ስለዚህ ወደዚህ እንዲመለስ ወደ ኢትዮጵያዊነት እንዲመለስ የማድረጉ ትልቁ ተልእኮ የሊቃውንትና የኢትዮጵያ ቤተክርስቲያን ስለሆነ በተለይ ደግሞ እንደ ዲፓርትመንት ወጣቶቹም ያለ ተተኪዎችም ወደዚህ ለማምጣት ስለሆነ በመላ ዓለም ያላችሁ ይህንን በማስፋፋትም በመስማትም በመማርም ብትማሩ ራሳችሁ ትከብራላችሁ፣ በግዕዝ ፕሮፌሰር ትባላላችሁ። ስለዚህ ከዚህ አቅጣጫ የሚነግሩን የሚያስተምሩን ስላለ ወደ ዶክተር በለጠ ሰባኬ ወንጌል መጋቢ ሃይማኖት። መምህር ዳንኤልን እጅግ በጣም አድርጌ አመሰግናለሁ። ምክንያቱም ብዙዎቹን ሀሳቦች እኔም እንደው ምንም እንኳን በዛ ዘርፍ ባልሆንም
አንዳንድ ሀሳቦችን እንደው ሳጠና ሳስብ ከግዝ ጋር ያሉት ነገሮች ሳስብ ማያቸው ነገሮች ሁሉ አምልተው አስፍተው ስላዘረዘሩ እኔ እዛ ላይ ብዙ መሄድ አልፈልግም። አሁን ከዚህ በኋላ ምንም አይነት እንትን ስለሌለው ግን ትልቁ ችግር ምንድን ነው? እንዴት ነው አሁን እኛ ያለንበት የሚለውና እኛ እንዴት እንማር የሚለው ሁለት አካላት ላይ ሀሳቦቻችን እንድንለዋወጥ ነው። ምክንያቱም እዚህ ሊቃውንቱ አለን። ሊቃውንቱ ጥሩ ነው። አሁን የሰንበት ቤት ማደራጃ መምሪያ የጀመረው ሰንሰለት አለ። ከዚህ ከስርዓተ ትምህርቱ ዝግጅትና ዴቨሎፕመንት ጋር ተያይዞ ሊቃውንቱ ራሳቸው በተለይ በተለይ ከዚህ ከግዕዝ ቋንቋ ጋር የተገናኘውን ክፍል ራሳቸው ሊቃውንቱ አስተምረው ማስተላለፍ አለባቸው ተብሎ የሊቃውንቱ ትምህርት በቀረጻም በብዛትም ሲሄድ እንትን ብሏል። በዚህ ብቻ መወሰን የለበትም። እኔ ሁሉም ሊቃውንት ሁሉም የቤተ ክርስቲያን በአብነት ትምህርቱ በተለይ በዚህ በግዕዝ ቋንቋ በግዕዝ በቋንቋ በቅኔውና በዜማው የበለጸጉ አባቶች ወደ ሰንበት ትምህርት ቤቶች ውስጥ ገብተው ማስተማር መጀመር አለባቸው። አሁን አንዱ ትልቁ ችግራችን እሱ ነው። ዛሬ እዚህ ጋር እንድንነጋገርበት የምንፈልገው ምክንያቱም አንድ ታሪኩን ስንመለከት ምናልባት ቅድም መምህርም እንዳሉት እንትን ሳይ እኔ አንድ እይታ አለኝ። ግዕዝ ዓለም አቀፋዊ ሂደቱ እንዴት ሄደ ስንል የመጀመሪያው እይታ የሚታየው 16ኛው መቶ ክፍለ ዘመን አካባቢ ነው። የመጀመሪያ የቋንቋ ትርጓሜ ዲክሽነሪ እንትን የተሰራበት። ከዛ በኋላ ግን እጅግ እያደገ መጣ። በተለይ ደግሞ በ19ኛው ልክ መምህር ቅድም እንዳነሱት በ19ኛው መቶ ክፍለ ዘመን ላይ የምርምር ቋንቋ ያደረጉት ለምንድን ነው ይህን ያደረጉት? ብዙ እውቀቶች ከዛ ቋንቋ ማግኘታቸውን አዩ። በጀመሯቸው ትናንሽ የስነ ጽሁፍ የቋንቋ ይዘት ምናምን ነበር መጀመሪያ ያጠኑ የነበረው። በኋላ ግን በተጻፉት ስነ ጽሁፎች፣ በተጻፉት ሀብቶች፣ ቀድሞ በነበሩት ጽፈቶች ምን አሉ ብዙ እውቀቶችን አገኙ። በተለይ እነዚህ በዓለማዊው ሳይንሳችን ትራቭለርስ እንላቸዋለን። ይሄ ኢትዮጵያንና አፍሪካን ለማጥናት የተጓዙት ተጓዦች ማለት ነው። እነሱ ብዙ እውቀቶችን የት ነው የምናገኘው ብለው አመኑ። የግዕዝ ስነ ጽሁፎች ውስጥ መሆኑን አዩ። የግዕዝ ስነ ጽሁፎች ውስጥ መሆኑን በማየታቸው የተነሳ አቅጣጫቸውን ቀይረው በጣም እንትን ነው። አሁን ቅድም መምህር እንደዘረዘሩልን በ2017 አንድ የወጣ ጥናት እንደሚያሳየው ከ30 በላይ ዩኒቨርሲቲዎች የግዕዝን ቋንቋ በስፋት ያስተምራሉ። በጣም እንትን አድርገው ማለት ነው፣ ተጠናክረው ማለት ነው። በየእንትናቸው ለቋንቋው እድገት ብቻ ለፊኖሎጂ ብቻ ሳይሆን እዛ ውስጥ ያለውን እውቀት ከመመርመር አንጻር ማለት ነው ሀሳባቸውን የቀየሩ አሉ። እኔ አንድ ምሳሌ ላንሳና እኛ ግን ልክ ከ16ኛው መቶ ክፍለ ዘመን በኋላ እያየነው ስንሄድ ደግሞ ምንድነው በእኛ አንጻር ግዕዝን እየተውነው እየረሳ ነው። ለዚህ ነው እውቀት እያረሳን ሄደው የሚል እምነት አለኝ እኔ። ይሄ የኔ እይታ ነው። ምናልባት አሁን ግዕዝ ቋንቋውን እየረሳ ነው መማር እየተውን ስንሄድ ምን እየመጣ እውቀትም እየረሳን መጣ እኛን እና ትንሽ ባዕድ እየሆን እየመጣ ነው። እና መለወጥ አለበት፣ ይሄ ትራንዚሽን ያስፈልጋል የሚል እምነት አለ። እኔ ሁል ጊዜ በኢትዮጵያ ማንነትና ጉዳይ ላይ ከምንሰው እንደ ምሳሌ ማነሳው የዚህ የቺካጎ ዩኒቨርሲቲ የኦሪንታል ኢንስቲትዩት መስራች አለ። በጣም እንትን ያደርገው መጀመሪያ ኮለን መጥቶ የግዕዝ ቋንቋ ተምሮ የሴም ሌሎችም ቋንቋዎች ተምሮ የሄደ ሰው ነው እና ፉል ፕሮፌሰር ነው። ይሄ በኢጅፕት ቋንቋ ላይ በኢጅፕት ታሪካዊነት ላይ አርኪኦሎጂስትም ነው ሂስቶሪያንም ነው እና ብዙ ጥናቶች ያጠና ሰው ነው። ጄምስ ብሪንስትድ ይባላል። እና በሁለት ዓመት ልዩነት ውስጥ የጻፋቸው መጽሐፎች አሉ። መጀመሪያ በ1931 ላይ ያሳተመው መጽሐፍ ላይ የኑሮ ቀደምት የሆነችው በአብዛኛው ከናይል ህይወት እንትን ጋር ተሳስራ ያላት ግብጽ ናት ብሎ ይጀምርና በኋላ ግን ይህንኑ መጽሐፍ መልሶ ከልሶ በ1933 ሲያሳትመው ለዓለም የእውቀት ምንጭ የሆነች እውነትና ሃይማኖትን ያስተማረች። በእርግጥ ዕብራውያን ራሳቸው ሃይማኖትን ሳያስተምሩም በፊት እውቀት የሰጡን ኢትዮጵያውያን ናቸው ብሎ ጽፏል። ይህን ከነዚህ ያገኘው ከነዛ እንትኖች ናቸው። ቅድም ሲነሱ የነበሩ ብዙ የሚጠኑ ጥናቶች አሉ፣ ያልተጠኑብን ጥናቶች አሉ። እንደዚህ አይነት እውቀቶችን እያጣን እየሄድን ያለ ነው። ከዚህ የተነሳ ነው እንግዲህ ቅድም እንደተናገረው ይሄ አሁን የጀመርነው በሰንበት ቤቶች ማደራጃ መምሪያ ወጥ የሆነ ስርዓተ ትምህርት ይኖራቸው ሰንበት ትምህርት ቤቶች ብለን የጀመርነው አንድ አብይ ክፍል አድርጎ የግዕዝን ትምህርት አብይ ክፍል አድርጎ ለማስተማር የተነሳው ለዚህ ነው። ይሄ ሲሆን ግን ምን ያስፈልገዋል? ሊቃውንቱ ማስተማር መቻል አለባቸው፣ ወጣቶቹ መማር መቻል አለባቸው። ካልተቀባበልነው በስተቀር ቋንቋ እንትን አይቀጥልም፣ ወደሚቀጥለው ህይወት እና አይሻገርም። እኛም ደግሞ በቂ እንትን አለን። ቋንቋውን ደግሞ ካላወቅን በቋንቋ በስነ ጽሁፉ የተከማቸቱትን እውቀቶች መጠቀምም ማስተላለፍም አንችልም። አሁን እንግዲህ በግዕዝ ያሉትን ነገሮች እኛ መጻፍና ማንበብ አቅቶን
በእንግሊዘኛ የተረጎሙልን እነሱ የተረጎሙልን እያመጣን ነው እየተነጋገርን ያለ ነው። ይሄ በጣም ትልቅ ለአገርም ለትውልድም ቅጥቀት ነው የሚሆነው እና ስለዚህ እኔ ልቃውንቱ መነሳሳት ያስፈልጋቸዋል የሚል ሀሳብ ለመጨመር እዚህ ጋር በተለይ በተለይ በየአጥቢያቸው ያሉትን ሰንበት ተማሪዎች ወጣቶችን ቋንቋውን እንዲያውቁት እንዲወዱት ማድረግ የሚለው እንትን ያስፈልጋል ነው አንድ። ሌላ ሁለተኛው እኔ ልናሻግረው ያስፈልጋል። አሁን ብዙ ጊዜ የተለያየ ቦታ በተለያየ ሚዲያም በዩኒቨርሲቲም ደረጃ እንትኖች ይነገራሉ። ስለ ቋንቋ ስለ ግዕዝ ቋንቋ እንናገር ቋንቋውን እናነሳዋለን። ይሄ ብቻ አይደለም። እኔ የግዕዝ ቋንቋ ከትምህርት ከስነ ጽሑፍ ቋንቋነት ወደ ምርምር ቋንቋነት መቀየር አለበት በኢትዮጵያ ውስጥ ማለት ነው። በጣም ያላተኮርንበት ፓርት እሱ ነው። ምክንያቱም በግዕዝ ቋንቋ ላይ በርካታ ምርምሮች የምንሰራ ከሆነ ብዙ አገራችንን ቤተክርስቲያናችንን መለወጥ የምንችልበት እንትናል። ለዚህ ደግሞ አሁንም ባለቤቷ ማነች? ቤተክርስቲያን ናት። ምክንያቱም ትልቁን ሀብት ይዛ ያቆየችው ቤተክርስቲያን ስለሆነች ይሄንን ይዛ መቀጠል መቻል አለባትና ለዛ መሰራት አለበት። ኢትዮጵያን በትክክል እናድናት ከተባለ፣ ኢትዮጵያን በትክክል ወደሚቀጥለው ትውልድ እናሻገር ከተባለ እነዚህ ስራዎች መሰራት አለባቸውና በእንደዚህ አይነት ላይ ትኩረት ልናደርግ ይገባል። እንደው እንትኖችን አነሳ አድርገን ለማሳየት ስለዚህ እኔ በዋናነት ግዕዝ ለእኛ የቀደመ ማንነታችንን በደንብ የምናቅበት ቋንቋችን ነው። ምክንያቱም ለምንድን ነው በአብዛኛው ቅድመ ምህርን ብለውታል ቀድሞ የነበሩት አበው አባቶቻችን ሊቃውንቱም እንትናል። ሁልጊዜም ጄኔሬሽን ወይም ትውልድ ምንድን ነው የሚያገኘው? ከተጻፉ ነገሮች ነው እውቀትን የሚያገኘው፣ ከተቀመጡ መዛግብት ነው እውቀትን የሚያገኘው እንጂ ሁላችንም የኋላ ጄኔሬሽን ሆነን ተምረን መምጣት አንችልም። እዛ ሄደን እድሜ አይኖረንም። ተነግሮ የሚነገር እንትን የለምና ስለዚህ የቀደመውን ትምናቀው ከስነ ጽሁፉ ከዝግጅቱ ስለሆነ እሱን መጠቀም መቻል አለብን የሚል እምነት አለኝ። ሌላው በጣም በርካታ የቴክኖሎጂ እውቀቶች አሉት። አሁን በአብዛኛው ምርምሮች እየተደረጉ ያሉት እንትኖችን ብንመለከት በርካታ ቴክኖሎጂዎች ቀደም ብሎ ባለው ስነ ጽሁፎቻችን ውስጥ አሉና እሱን ወደ አሁን ወዳለው ዘመን አሁን ወደምናቀው ቋንቋ በአማርኛውም ሆነ በሌሎቹ ሀገራዊ ቋንቋዎች እየተረጎምን እያስረዳን መለወጥ ያስፈልገናል የሚል እምነት አለና ስለዚህ እነዚህ ነገሮች ለማጣጣም ሰንበት ትምህርት ቤቱም ማደራጃ መምሪያውም የጀመረው ነገር አለ። ይህንን አጠናክሮ ይፈልገዋል። ግን ሊቃውንቱ እንደው አደራ በዚሁ አጋጣሚ ሊቀበሉልን ያስፈልጋል የሚል እምነት አለኝ። አመሰግናለሁ። ዶክተር በለጠን እጅግ አመሰግናለሁ። እስከ አሁን ድረስ የነበረን ውይይት እጅግ ስኬታማ የሆነ ውይይት ነው። በመላ ዓለም ሆናችሁ የምታዩንም እናንተ አንድ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። በተለይ ግን ለእኔ ስሜት የሚሰጠኝ ስለ ግዕዝ ቋንቋ ስንናገር፣ ስለ ግዕዝ ስናስብና ስንሰራ ግን እያንዳንዳቸው ለዚህ ብለው መስዋዕትነት ከፍለው አጥንቶቻቸው በየገዳማቱ በየአድባራቱ በየሸንተረሩ ተቀብረው የቀሩ ቅዱሳን አባቶቻችንና ወላጆቻችን እንደዚሁም አበው መነኮሳትና በየገዳማቱ ያሉ ብራናዎች ጨምረው ዛሬ እንደተነሱ ነው የምቆጥረው። ምክንያቱም በላያቸው ላይ ያረፈውን አቧራ እንኳን የሚያራግፍላቸው ጠፍቶ የሚያነባቸው ጠፍቶ የተቀመጡ ብራናዎች ብዙ ናቸውና በዚህኛው መነሳት ካለ ግን ትውልድ የሚነሳው ከዚህ ነውና በዚህ አንጻር እናንተም ለዚህ እውቀት ምክንያት ስለሆናችሁ እጅግ እናመሰግናለን። ካውንት እርግጠኛ ነኝ ጊዜና ሰዓት ቢኖረን ከዚህ በላይ እንደምትሄዱ ብዙ ማለት እንደምትችሉ አውቃለሁ። እናንተ ግን ለእኛ በዘመኑ ቋንቋ ለእኛ መምህራኖቻችን ብቻ ሳይሆን ጀግኖቻችንም ጭምር ናችሁ። ለዚህ ገፍታችሁ እስከዚህ ድረስ መጥታችሁ ሳይሟላላችሁ ነገር ግን ግዕዝን ማስፋፋት አለብን ብላችሁ በመምጣታችሁ እጅግ እናመሰግናለን። እግዚአብሔር ረጅም ጊዜ ይስጥልን። ይህንን ድምፅ የምትሰሙ በመላ ዓለምና በተለይ ደግሞ በሀገራችን በተለይ ደግሞ ሊቃውንቱ ቤተክርስቲያን ያላችሁ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ማደራጃ መምሪያ ከዚህ ውይይት ቀጥሎ በተከታታይ ስለሚያቀርባቸው የግዕዝ ትምህርቶች ስላሉ በዚያ ደረጃ ላይ ምንም እንኳን ከሚጠበቀው በላይ በመካከላችን ብዙ ሊቃውንት ያሉ ቢሆንም እናንተም የበኩላችሁ እውቀት እንድትሳተፉ የግዕዝ መምህራን በግዕዝ የዜማ መምህራን በዜማ የድጓ መምህራን በድጓ የቅዳሴ መምህራን በቅዳሴ እንድትንቀሳቀሱ ይህንንም አደራዬን እያልኩ ለዚህም መሳካት ለዚህ እዚህ መድረስ ሰፊ ጊዜና ሰፊ እውቀትም ገንዘብም ጭምር አውጥተው
የተባበሩን የአዲስ አበባ አድባራትና ገዳማትና የመንበረ ፓትርያርክ ጠቅላይ ጽህፈት ቤት ዋና ስራ አስኪያጅና ብፁዕ ቅዱስ አቡነ ማትያስን እጅግ እናመሰግናለን። የስራ ጓደኞችንም እነ መምህር ዳንኤል ሰፌ ሚካኤልን፣ እነ ዶክተር በለጠን፣ እነ መምህር ሰለሞንን፣ እንደዚሁም እነ መላከ ብርሃናት ተክለትና የመምሪያው ባልደረቦቼና እንደዚሁም በአንድነቱ በመላ ሀገሪቱ የምትገኙም እያመሰገንኩ ለዚህ መሳካት ሁል ጊዜ ከእኛ ጋር የሚሆነው ሁል ጊዜ የእኛ ክፍተት እየሞላ የሚሄደው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መገናኛ ብዙሀን ኢኦቲሲ ቴሌቪዥን እና ጋዜጠኞችና ሰራተኞችን እጅግ በትህትና አመሰግናለሁ። እጅግ አከብራችኋለሁ። እግዚአብሔር ይስጥልኝ።